ዮሐንስ ወንጌል ምዕራፍ 10 ቁጥር 9 ከቁጥር 11 ጀምሮ ይላል። መልካም እረኛ ነኝ ለኝ መልካም እረኛ ሕይወቱን ስለ በጎቹ አሳልፎ ይሰጣል። ተቀጣሪ እረኛ ግን በጎቹ ኢየሱስ ስላልሆኑ ተኩላ ሲመጣ ጥሏቸው ይሸሻል። ተኩላውም በጎቹ ይነጥቃል ይበትናቸውማል። የሚሸሸውም ተቀጣሪ ስለሆነና ለበጎቹ ደንታ ስለሌለው መልካም እረኛ እኔ ነኝ፣ በጎቼን አውቃለሁ እነርሱም ያውቁኛል። አብም እንደሚያውቀኝ እኔም አብ እንደማውቀው ሕይወቴንም ስለ በጎች ያሳልፍ ይሰጣለሁ። ከዚህ ጉሮኖ ያልሆኑ ሌሎች በጎች አሉ፣ እነርሱንም ማምጣት አለብኝ። እነርሱም ድምፄን ይሰማሉ፣ አንድ መንጋም ይሆናሉ፣ እረኛቸውም አንድ ነው። እግዚአብሔር አምላክ የተባረከው ኢየሱስ ክርስቶስ ጌታ ነገር ባትና አምላክ እናመሰግናለን። የቃልህን ፍቺ አብራለን። እግዚአብሔር አምላክ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ቃልህ ጽናትን ጠቢባን ያደርጋል እንደሚል በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ዛሬ ከአንተ ዘንድ በሆነ የጥበብ መንፈስ ለሕይወታችን፣ ለመንገዳችን፣ ለአኗኗራችን አቅጣጫ የሚያሳይ ከፍታን ቫሊዩን የሚጨምር በኢየሱስ ክርስቶስ ስም መገለጥ ነው ዛሬ በቃልህ በዚህ ጉባኤ ላይ ይምጣ። ስለምታደርገው ነገር ሁሉ አስቀድመን ክብር ለአንተ አመጣን በጌታ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም አሜን። ኢየሱስ ክርስቶስ ጌታ ነው። በዚህ ቦታ ላይ መቼም አሁን ያለንበት ዘመን ብዙ የምናውቃቸው አይነት የሰማናቸው አይነት አሰራሮች፣ ስርዓቶች በአይናችን ፊት ወደ ታሪክ ማደር ገብተው ዛሬ አንዳንዶቹ እየተረሱ ነው ያሉት እና በተለያየ ጊዜ ፋሽዝም የሚል ነገር ነበረ፣ ኮሚኒዝም የሚል ነገር ነበረ፣ ምናምኒዝም የሚል ነገር ነበረ፣ ኢምፔሪያሊዝም የሚል ነገር ነበረ፣ አፓርታይድ የሚባል ነገር ነበረ እና ህብረተሰብን፣ አገርን ለመምራት ለማስተዳደር ይሄ ነው ብሎ በሚያስቡት መንገድ ሰዎች በተለያየ ጊዜ ተነስተው ዲቫይድ ያደረጓቸው የሰሯቸው የሰው ስራዎች የሰው አእምሮ የወለደው የሰው ሀሳብ የወለደው የመንግስት አደረጃጀት የህብረተሰብ አደረጃጀት እና አወቃቀር በዘመናት በታሪክ ውስጥ ብድግ ብለዋል። በአይናችን ፊትም ደግሞ ጠፍተዋል፣ በአይናችን ፊት ጠፍተዋል። ስለዚህ በሀገራችንም ቢሆን እንደው ባለፉት ዘመናቶች በቤተሰብ ያደግንበት እና በሰፈር ያደግንባቸው አኗኗሮች፣ የህብረተሰብ አስተዳደር ስርዓቶች እያንዳንዳችን ብንጠየቅ ኤክስፖዝ ሊሆንላቸው የተረዳናቸው እና ያየናቸው አይነት ስርዓቶች አሉ። በጣም ማስታውሰው በልጅነቴ ለሁለት ጊዜ በስምንት ዓመት አንድ ጊዜ ብቻ የሚደረግ የጋዳ ስርዓት በኦሮሞ ኮሚኒቲ ማቀላል በዓለም ላይ ሲወራ የሰማችሁት የጋራ ስርዓት ሁለት ጊዜ ተካፍ እያሉ እሱ ስብሰባ እጃቻሉ። የሚገርም ነገር ነው። እንደውም አንድ አርቲክል ጽፌ ወደ ለኬንያ በኔሽንስ ጋዜጣ እንዲላክ እንደወጣ ዘልቅ የላቸዋሉ ና ኦልደስት ዲሞክራሲ ኢን ኢስት አፍሪካ ኤንድ ዘ ሌተስት ቪክቲም ኦፍ ኤትኒክ ፌዴራሊዝም ቦረና ብዬ ጽፌ ያለ። ስለዚህ በተለያዩ ጊዜያቶች መንግስትም አገርም ህዝብም ህዝብ የሚተዳደርበትን ህዝብ የሚወጣን የሚገባበትን ስርዓትና መንገድ ይቀርጻል። ስለዚህ አንድ ነገር አስተዳደር የሚባል ነገር ሲነሳ ማኔጅ የሚደረግበትን ሀሳብ እንደው በቤተክርስቲያን ውስጥ ሆኑ በቤተሰብ ውስጥ ሆኑ በራሳችን ከሌሎች ጋር ባገኘንባቸው አጋጣሚዎች እና መድረኮች ሁል ጊዜ የምንናገረው ካደግንበት ካልቸር በተነሳ ያሳደጉን ፍሬም ያደረጉን አመለካከቶች አሉ። መርምረን ፈትሸን ጤነኛነታቸውን አረጋግጠን የተቀበልናቸው ሳይሆን ግን በቃ ያደግንበት ካልቸር ነው። ከዚህ ውጭ ሌላ የምናውቀው ነገር የለም። ስለዚህ የምናንጸባረቃቸው ባህሪያቶች፣ የምንናገራቸው ነገሮች ሁሉ ከዚህ አንጻር ናቸው።
የአሜሪካን ሀገር የመንግስት አወቃቀር ስርዓት ስናይ ፌደራል ነው። በብዙ ይንጸባረቅ ዲሞክራሲ የሚባለው ለየትኛውም የፖለቲካ ስልጣን የለየትኛውም ከፍታ ሰዎች የሚታደሙት በዲሞክራቲክ ኤሌክሽን እዚያ ጋር። ስለዚህ ዲሞክራሲ የሚለው ነገር አምሯቸው ውስጥ አለ። ስለዚህ የዲሞክራሲ ኮንሰፕት በአምሮ ውስጥ ያለው አንድ አሜሪካዊ ሰው የመንግስት አወቃቀር የቤተክርስቲያን አመራር ሌላም ሌላም በቤቱም ውስጥ በተለያዩ ቦታዎች ላይ ይህንኑ ነገር ሲያንጸባረቅ ያለት ለእነሱ ከባድ አለ። ተመካክሮ ነገሮችን አውጥቶ አውርዶ ሳይጋጩ ሌላም ለእንትኑ ሳይገቡ ዲሞክራቲክ በሆነ መንገድ እየተነጋገሩ ሀሳቦቻቸውን ማሸራሸር ይችላል። ስ አሜሪካን የተገነባቸው ባለፈው 200 ምናምን ዓመት ሀገራቸው ላይ የገቡበት የገነቡበት ስርዓት ነው። ወደ አፍሪካ አካባቢ ደግሞ ስንሄድ ዛሬም ድረስ ቺፍ የሚባሉ ሰዎች አሉ፣ ነገስታቶች አሉ፣ መሪ የሚባሉ ሰዎች በአልጋ ሰዎች እየተሸከሟቸው የሚሄዱባቸው አይነት ስርዓት አለ። ስለዚህ ያ አይነት ስርዓት ባለበት ህብረተሰብ ውስጥ በአፍሪካ ውስጥ ወደ አንድ ትልቅ ቦታ ለመውጣትና አንድ የመሪነትን ቦታ ለመያዝ አእምሮ ውስጥ ያለው ያደገበትና የኖረበት ካልቸር ያንን እንዲመኝ ነው ያደርገው። ስለዚህ በዲሞክራሲ በውይይት በምናምን የሆነ ነገር ሳይሆን ገዥነት ነው የሚታይ። ስለዚህ አንዳንድ አባባሎቻችንም አንዳንድ ጥቅሶቻችንም አንዳንድ ምሳሌያዊ አነጋገሮቻችንም ይህንኑ ስነ ልቦና ያንጸባርቃል። ምክንያቱም የምናውቃቸው አንዳንድ አባባሎች ሲሾም ያልበላ ሲሻል ይቆጨዋል ይላል። ስለዚህ ሹመት ማለት በእኛ ኮንሴፕት በእኛ አመለካከት የመብያ ቦታ። ስለዚህ ማንም ወደ ሹመት ከመጣ ሌላው ሁሉ ረጋግጦ ሚሾም ይበላበት። አንቺ ከተማ ሆይ አንቺ ምድር ሆይ ወየውልሽ ይላል ይጀምራል። መሳፍንቶችሽ ህፃናት ይሆኑብሽ በማለዳ ጉቦን ይቀበላሉ ይላል። በማለዳ ምን ይቀበላሉ? ከሞን ድምፃቸው በማለዳ ምን ይቀበላሉ? ጉቦን ይቀበላሉ። በሌላ አነጋገር ጥሩ ነው ለሰራህበት ለኖርክበት ላገለገልክበት ነገር መከፈል እና ያን ነገር መብላቱ ችግር የለውም። ግን ማለዳ ገና በጠዋት ገና ሲሾም ገና ቁጭ ከማለቱ የሚሰማው ስሜት መብላት የሚሰማው ስሜት ሌላው ማራቆት ነው። ለምን ቢባል አመለካከቱ ይሄ ነው። ሲሾም ያልበላ ሲሻር ይቆጨዋል። ስለዚህ መሻሪ ቀን ስለማላውቀው ሁሉ ብዬ ስራቸው ስራ ብር የሚያስበው ኦብቪየስሊ የእግዚአብሔር ቃል ሲናገር ህፃናቶች የነገሱብሽ ምናት። ምክንያቱም አንዱ የህፃነት ችግር የአቆጣጠርና የአመለካከት ችግር ነው። መጽሐፍ ቅዱስ ሲናገር ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅም እቆጥር ነበር፣ እንደ ልጅም እናገር ነበር ይላል። ስለዚህ በስተ እድገቴ በስተ ጉልምስና የልጅነትን ባህሪ ምን ያደርጋለሁ ሽር ያለው። ስለዚህ የልጅነት አቆጣጠር የልጅነት አመለካከቶች አሉ። ይሄ በልጅነት ስልጣን ላይ የሚወጣው ሰው ችግሩ ምንድን ነው የሚባል የመዝራትና የማጨድን ጊዜና ዘመን እንኳን አያውቅም። ያልዘራውን ነገር ገና ከማለዳ በስልጣን ላይ ከወጣበት ጊዜ ጀምሮ ማጨድ ነው የሚታይ፣ መብላት ያልዘራውን ነገር። ስለዚህ ኦብቪየስሊ በአፍሪካ ውስጥ ያለው የፖለቲካና የስልጣን ትርምስ የዚህ ነገር ነጸብራቅ እንደሆነ ይታያቸዋል። ማንም ወደዛ ቦታ የሚወጣው ተጋግሮ ነው የሚወጣው። ለምንድን ነው የሚባል ትልቅ ትልቅ የኦፖርቹኒቲ መብያ ቦታ። አንዱ አንዱን አቃጥሎ፣ አንዱን አንዱን አበሻጠው፣ አንዱን አንዱን አሳደው፣ አንዱ አንዱን ከሀገር አውጥቶና መንግል በቃ የሆነ ችግር ፈጥሮ ነው እዛ ቦታ ለሚቀመጥ። ለምን የሚባል ለራሳቸው እንጂ ለህዝብ የሚጠቅም ነገር ብዙ የላቸው። ስለዚህ ነው አመለካከቶቻችን ብዙውን ጊዜ ከመጣንበት ህብረተሰብ ይዘን የመጣነው ባጌጅ ስላለ ይዘን የመጣነው አመለካከት ስላለ የተዛባ። ስለዚህ የእግዚአብሔር ቃል አስተምሮት ገብቶ ካላረቀውና ካላስተካከለው በስተቀር ሁልጊዜ በትላንትናው አመለካከትና ባደግንበት ካልቸር ነገሮች እንዲያዝ እያደረግን ከእግዚአብሔር ሀሳብ ጋር እንዳንዛነፍ ነው። ይሄ አሁን የምንማረውን ትምህርት መሪነት፣ መርህ እና አመራር የሚለውን እየተናገርን ያለ ነው። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ እንደገና አልሰማችሁ ድምፆቻችሁን ከፈሩና እስኪ ኢየሱስ ጌታ እንደገና
ኢየሱስ ክርስቶስ ገና በማቴዎስ ወንጌል ምዕራፍ 5 ላይ ሲመጣ ግዜን አልፈጨም ወጃው ሉሉሉ ትላንትና እንዲህ ሲባል ሰምታችኋል እኔ ግን እላችኋለሁ አለ። በሌላ አነጋገር በትላንትና ባደግንበት ካልቸር ሳይሆን መኖር ያለብን በእግዚአብሔር ቤት ውስጥ አዲስ አስተምሮታለው እግዚአብሔር። እስከምታምኑ ፍራማ አሜን። ከፈቃድ በሰማይ ዶሮች እንዲሁም በምድር ተሆን በሉ እንደ ድምጾቻችሁ ከፈሩ አዘማችሁ ምጆቻችሁ ከፈሩ ከፈቃድ በሰማይ ዶሮች እንዲሁም በምድር ተሆን በሉ። ስለዚህ የእግዚአብሔር ፈቃድ ምንድነው? በሰማይ የእግዚአብሔር ፈቃድ በሰማይ አንድ እና አንድ ነገር ነው። የእግዚአብሔር ቃል ሲናገር ከአይኖች ሁሉን ባይታበሳል ይላል። በጉ ብርሃን ስለሆነ ለከተማቷ መብራት ያስፈልጋትም ይላል። ስለዚህ ይሄ የእግዚአብሔር ፈቃድ የሚባለው አስገራሚ የሆነ ነቁጥ የሆነ ችግር የለበት አስገራሚ የህይወት ሪል ነው። ክብር ለኢየሱስ። ስለዚህ እግዚአብሔር አምላክ እየተናገረ ያለው ይሄ በሰማይ የሆነው የእግዚአብሔር ፈቃድ ምድርን የሚግዛት እስኪ ባካችሁ ኢየሱስ ጌታ ነው እንደገና። ስለዚህ አይኖች ከመድር ከሰዎች አይን ላይ የሚታበስበት እንባ የሚታበስበት ጉዳት የሌለበት ችግር የሌለበት የእግዚአብሔር አመለካከትና ስርዓት የምድር ይግዛ። ከተማችን ይግዛ፣ ሀገራችን ይግዛ፣ ህዝባችን ይግዛ። እስኪ ድምጾቻችሁን ከፍ አርጉና እስኪ ኢየሱስ ጌታ ነው ብሉ እንደገና። ስለዚህ ነው አዲሱን ኪዳን ጌታ ሲያስተምር ጌታ በጣም በሚያስገርም ሁኔታ ይሄን አዲሱን ኪዳን ኢንትሮዱስ ያደርግ ይሄ አመራር የሚባለውን ሐሳብ ራሱ ትምርቱ ያመራርን ኮንሰፕት ራሱ ይዞ መጥቶ ነው ያስተማረው። ስለዚህ እንደምታውቁበት እንደዛ የቺፍ አነት አስተዳደግ እንደ ነገስታቶቹ እንደ ቀምጣላዎቹ እንደዛና እንደዚህ ነው አስተዳደግ ተብሎ በሚባልበት ያደግንበት ካልቸር ሞልድ ያደረገው ሐሳብና አምሮ ሳይሆን የእግዚአብሔር ቃል አስተምሮት ይግዛን እስኪ ባካቸው አመና ማለት። ስለዚህ ነው የእግዚአብሔር ቃል በዚህ ቦታ ላይ ቀደም ባነበብነው ክፍል ላይ አስገራሚ የሆነውን የሊደርሺፕ ፈለግ የሊደርሺፕ ፕሪንሲፕሎችን ቁጭ የሚያደርግልን ጌታ ሲናገር ምንድን ነው ብሎ የተናገረው በዮሐንስ ወንጌል ምዕራፍ 11 ላይ ምዕራፍ 10 ላይ መልካም እረኛ እኔ ነኝ መልካም እረኛ ህይወቱን ስለበጎቹ አሳልፎ ይሰጣል አለ። አረ ኢየሱስ ክርስቶስ ጌታ እስኪ ኢየሱስ ጌታ ነው እንደገና። አዝነማችሁ ከመሆን ድምጻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ጌታ የሚገርም ነገር ነው የተናገረው። ይሄንን እኔ የማስተዋወቀው አይነት አስተዳደር እኔ የማስተዋወቀው አይነት ሊደርሺፕ የምን አይነት ሊደርሺፕ ነው አለ? የእረኛና በበጎች መካከል ባለው አይነት ሪሌሽን ነው። ይሄ መንግስት በዚህ መንግስት ውስጥ ያለው መስተዳደር በዚህ መንግስት ውስጥ ያለው አይነት የአስተዳደር ስርዓት የሚመራው እረኛ ከበጎች ጋር ያለው አይነት ስርዓት ነው። እስኪ ኢየሱስ ጌታ ነው እንደገና። ይሄ እረኛ ከበጎች ጋር ያለው ስርዓት ደግሞ የተለየ ስርዓት ነው፣ የተለየ ነገር ነው። በእርግጥ ይሄ እረኛና በጎች ሁለት የተለያየ ነገር ነው ያላቸው። ሰው ነው፣ በግ ደግሞ እንስሳ። ስለዚህ ያን በበግና በእንስሳ መካከል ያለውን ነገር አይደለም በቀጥታ እንዳለ ሀሳቡን የምንችለው፣ ምክንያቱም ሰው ከሰው ጋር ነው እዚህ ቦታ ላይ ሪሌት የሚያደርገው። ሪሌሽንሽፑ ግን ባህሪው አንድ ነው፣ ፕሪንስፕሉ አንድ ነው። የሚሰራ አንድ ባህሪ ያለው ጌታ እግዚአብሔር አምላክ የተባረከ ነው። እስኪ እንደገና ኢየሱስ ጌታ ነው እንደገና። ሃሌሉያ። ይሄ እረኛ የመጀመሪያው በዚህ በመጽሐፍ ቅዱስ ላይ ስናይ ለዚህ ለእረኛ የተለየ ቦታ እንዲኖር ወይም እንዲሆነው ያሰጠው አንዱ ነገር አንድ ባህሪ ነው። በሌላ አነጋገር ባህሪው ምንድን ነው? በጎቹን ለበጎቹ ራሱን አሳልፎ የሚሰጥ ስብዕና ነው። ክብር ለኢየሱስ። ለበጎቹ ምን የሚያደርግ ነው? ራሱን አሳልፎ የሚሰጥ ነው። በሌላ አነጋገር ይሄ ካደግንበት ካልቸር እና ከኖርንበት ካልቸር አንፃር ለራስ አይደለም ይሄ ቦታ ሌላውን ሰርቭ የምናደርግበት ቦታ፣ ሌላውን የምናገለግልበት ቦታ ነው። ትከሻዎቻችንን ዝቅ አድርገን ሌላውን ሰርቭ የምናደርግበት ቦታ እንጂ ከራስ ጥቅም የምንፈልገው ቦታ አይደለም። ኢየሱስ እሱን ነው የሚናገረው። በዚህ ቦታ ላይ መስዋዕትነት ያለው ቦታ ክብር ለኢየሱስ ነው። ይሄ ሌሎቻችንን በጣቶቻችን እንኳን የማንነካው ልናደርገው የማንፈልገውን ነገር ዳር ቆመን አንተ እናደርግ አንተ እናደርግ ብለን በጣም የሐር ቀጭን ልብስ ለብሰን ቆመን የምናዝበት ቦታ አይደለም። ይሄ የተለየ አምራር ሸሚዛችንን ሰብሰብ አድርገን እኛም ራሳችንን ዋጋ እየከፈልን የምንሰራበት፣ ሌላውን ደግሞ ለዚህ ስራ የምናነሳሳበት ስፍራ ነው። እስኪ አሜን አሜን። እስኪ ድምጾቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ እንደገና። ኢየሱስ እኔ እንደዛ ነኝ አለ። እውነተኛው እረኛ ነኝ አለ። ይሄም እረኝነት ደግሞ
ዋጋ የሚያሰጥ ዋጋን የሚያስከፍል ረኝነት ነው። ናው አሁን በደንብ የሚገባ ይመስለኛል። የእግዚአብሔር ቃል ምን ብሎ ይናገራል? ማንም ኤጲስቆጶስነትን ቢመኝ መልካም ተመኘ። ማንም ኤጲስቆጶስነትን ወይም ረኝነትን ወይም ትልቅ ቦታን ቢመኝ ምን ተመኘ? መልካም ተመኘ። መልካም ተመኘ ማለት ምን ማለት ነው? በዚህ ኮንሰፕት፣ በዚህ መረዳት፣ በዚህ ዕውቀት ያንን ቦታ ከተመኘው መልካም ተመኘ። ልታገለግል ከተመኘው ለትልቅነት፣ ለገናናነት፣ ለትልቅ ለሌላ ለፐብሊክ ኮንሰፕሽን የሆነው ነገር በመድረክ ላይ ቆሞ ለመግለጽ ሳይሆን በጣም በሚገርም ሁኔታ ራስን ህይወትን ማነጠና አዋርዶ ሌላውን ሰው ለማድረግ ቆሞ መልካም ተመኝታል። የእግዚአብሔር ልብ በዛ ላይ ነው። እስኪ ኢየሱስ ጌታ ወንድሙ ልጅ ፈልግ። ብዙ ጊዜ ከብዙ ፍላጎቶች፣ ከብዙ ቆሞች፣ ከብዙ የፖለቲካ ድቤቶች፣ ከብዙ ሹክቻዎች ጀርባ ያለው እኔነት ያለው ለማለት የእግዚአብሔር ሐሳብ በዚህ ቦታ ላይ ሲናገር እሱ የእግዚአብሔር ቤት ያሳየው የእግዚአብሔር ቤት የሚሰራው ባህሪ የትኛው ባህሪ ነው? እንደ እረኛ ይሆነ በጎች ለበጎች ለሚያስማራቸውና ለሚጠብቃቸው በጎች ራሱ ምን የሚያደርግ የሚሰጥ የሚሰውፋ መስዋዕትነት ያለበት ጥሪና አገልግሎት እንደሆነ የእግዚአብሔር ቃል ይናገራል። ዳዊት በመጽሐፍ ቅዱሳችን ላይ ይህንን በጣም ከመኖት ሰዎች ይህንን አይነት የሊደርሺፕ ፕሪንስፕል አዳፕት ካደረጉና እግዚአብሔር ልቡ ካረፈባቸው ሰዎች ውስጥ አንዱ ዳዊት። ዳዊት ሲናገር በመዝሙር ምዕራፍ 23 ላይ ሲናገር ምዕራፍ 23 ቁጥር 1 እግዚአብሔር ምን ይነዋል? ከወንድም ጻፍን ከፋሩና እስኪ እግዚአብሔር ምን ይነው? እግዚአብሔር እረኛዬ ነው። ይሄ እኔ የተማርኩት የእረኝነት ነገር ራሴ የፈጠርኩት አእምሮ የወለደው ነገር ሳይሆን ከእግዚአብሔር ከአባት የተማርኩት ነገር። ክብር ለኢየሱስ ነው። በጎችን አሰማራቸዋለሁ፣ በጎችን ጠብቃቸዋለሁ። እኔ ለበጎች ያለው ለእኔ ግን እረኛ እግዚአብሔር ነው። እግዚአብሔር ለእኔ የሆነው ነገር ነው ሪፍሌክት የማደርገው በበጎች ላይ። ስለዚህ እረኝነት የሚለውን ሀሳብ በዚህ እናየዋለን። መስዋዕትነት እናፍ ዋጋ ነው። እውነተኛ እረኛ መገለጫ ባህሪያው ነው። ኢየሱስ ሲናገር እኔ ምን አይነት እረኛ ነኝ ያለው? እውነተኛው የበጎች እረኛ ነኝ። ስለዚህ እውነተኝነት የበጎች እረኛ፣ የእውነተኝነት አገልጋይ፣ ይሄ እረኛ የሚለውን ኮንሴፕት አሁን ቀደም እየተነጋገር ያሉትን ሀሳብ ከቤተክርስቲያን መሪነትና አመራር ጋር ብቻ ሳይሆን በየትኛውም ካፓሲቲ ያለውን አገልግሎት ይመለከታል። የትኛውም በየትኛውም ቦታ ላይ የማገልገል በየትኛውም ቦታ ላይ የእውነተኛነት ቦታ የተሰጣችሁ ሰዎች ይሄንን ነገር አፕላይ ልታደርጉት እንችል እግዚአብሔር ቃል ያስተምራል። የትኛውም አገልግሎት የትኛውም አመራር መርሁ ይሄ ቤትም አገልግል፣ አገርም አገልግል፣ የሆነ ኮሚቴም አገልግል፣ የሆነ ካምፓኒ ውስጥ ገብተህ አገልግል፣ የአገልጋይነት ፕሪንስፕሉ ያው ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነገር ነው። ስለዚህ የመጀመሪያው ነገር የእውነተኛ አገልጋዮች አንዱ መገለጫ ባህሪያቸው መስዋዕት ማድረግ ነው የሚለውን ሀሳብ ይናገራል። ሁለተኛው ባህሪያቸው በዚህ አሁን ቅድም ባነበብነው ክፍል ላይ ሲናገር እግዚአብሔር ቃል የሚገርም ነገር ይናገራል። አውቃቸዋለሁ። ኢየሱስ ጌታ። እውነተኛ እረኛ በጎቹ ምን ያደርጋቸዋል? አሁን ድምፃችሁን ከፍ አድርጉ። በጎቹ ምን ያደርጋቸዋል? እንትሜት ነው። ያውቃቸዋል። በጥቅማ ጥቅም ላይ የተመሰረተ አይደለም። በእንካ ለካ ነገር ላይ የተመሰረተ አይደለም። በአገር ልጅነት ላይ የተመሰረተ አይደለም። በቡድንነት ላይ የተመሰረተ አይደለም። መንፈሳዊ የሆነ እውቀት። ይህንን የእውቀት ስታንዳርዱን ሲናገረው አብን እንደማውቀውና አብም እኔን እንደሚያውቀው እንዲሁ አውቃቸዋል። ንጹህ የሆነ እውቀት። እስኪ ባካችሁ ኢየሱስ ጌታ ነው እንደገና። ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና። በሀገራችንም በተለያዩ አፍሪካ ሀገሮችን በተለያዩ ቦታዎች ላይ ዛሬ ለሰዎች በሰዎች መካከል ያለው እውቀት የሚወሰነው ወይ በቀለማቸው ነው፣ ወይ በዘራቸው ነው፣ ወይ በአብሮ አደግነት ነው፣ ወይ በዚህ ነው፣ ወይ በዛ ነው። በቤተ ክርስቲያን ውስጥ ግን ዛሬም እግዚአብሔር አምላክ እየገዛበት ያለው እውቀት በክርስቶስ እስኪ ባካቸው አሜን አሜን። ማንም በክርስቶስ ቢሆን ምንድን ነው? እስኪ አዲስ ፍጥረት ነው በሉ። ከመሆን ቀኝ እጃችሁን ከፍ አድርጉና እስኪ አዲስ ፍጥረት ነው በሉ። ዛሬ መጽሐፍ ቅዱስ ሲናገር ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው ይልና እነርሱ በብርሃን እንዳሉ እኛም በብርሃን ብንኖር እርስ በርሳችን ደግሞ ህብረት አለን ይላል።
እስኪ ባካችሁ አሜን አሜን ድምጻችሁን ከፈርጉና እስኪ ህብረታችን ካብጋር ነው በሉ። ጆች እነሱ ቀኝ ጆቻችሁን አሱና እስኪ ህብረታችን ካብጋር ነው በሉ። ከወልድ ከልጁም ከወልድ ጋር ነው በሉ። አሁን የህብረት መሰረቱና ፋውንዴሽኑ የእግዚአብሔር ቃል ሲናገር ከዚህ መከመጫ ላይ ተነስተን አይደለም አጠገባችን ካለው ሶላ ህብረት እናደርገው። የኔና የእናንተ የህብረታችን መሰረቱ ሰማያዊ ነው። የኔና የእናንተ ህብረት ከአብ ጋር ነው። የኔና የእናንተ ህብረት ከወልድ ጋር ነው። ህብረታችን ከአብና ከወልድ መንፈሳዊ የሆነ ንጹህ የሆነ ንቁት እግዚአብሔር ሱፐርቫይዝ የሚያደርገው ለት ተቀን የሚያዩን ከፍቶ የሚመለከተው ህብረት ከሆነ ከምንም ነገር ጋር የተያዘ አይደለም። እስኪ አሜን አሜን። ስለዚህ መሰረታዊ የሆነ የህብረታችን ቤዝ ፋውንዴሽኑ ሰማያዊ ነው። ማንንም ሰው በዚህ ቤተክርስቲያን ላይ መጥቶ ሲተዋወቅ ዘሩን አውቆ አይደለም የተዋወቀው። በህይወት ዘመኔ ሁለት ጊዜ እንደለጋጥሞኝ ይችላል በጣም መሪዎችን እንዲቀርብ ያጫሉ ሁለት ጫማ ማርከት አንዱ የኢትዮጵያውን የድሮ ፕሬዝዳንት ነው መንግስቱ ኃይለማርያምን እንዲህ በሁለት ጫማ ሁለት ጊዜ ደረጃ ለቆዋ ይችላል ሱን ከማይዴ ገና አይዩ በየሳል ወታደሮች ገብተው አላየው መስራሩ ከል ገብተው መሳራ ደግሎ ግራ ነበር ድንግጥ ነበር እንዶ ባዩ ባልመጣምን እንዳትም ይሆን ስጠረፍ ላይ ነበር ቦርደር ላይ ወይሌ ከተማ ውስጥ ነበር እና ከሶማሊያ አካባቢውን ከኬንያ አካባቢ ሆነ ሰው መጥቶ የሆነ ትንሽ ነገር ቢጥር እነሱ አይደሉ የሚገደሉ በእርግጠኛ እኔ እንደምገደል አቆ ነበር አፈሙ ዛፌ ላይ ነበር። ስለዚህ የነበረኝ ኤክስፒሪየንስ ትሯል አስደንግጦኛል። ሁለተኛው ኤክስፒሪየንስ ደግሞ ዳንኤል ራፍ ናቸው የኬንያው ፕሬዚዳንት። በሆነ አጋጣሚ እሳቸውን ጨብጬ አናግሬያቸው የአይናቸው ውሃ እያየሁ አናግሬያቸው ስራቸው እና ሰውየው ምንድን ነበር ያሉኝ? እንደዚህ አለኝ፣ ገና አፋቸው ከፋቸው ይጠራል ያለ ማን ሰላም ነው ታዩ ዘሬ ምንድን ነው ያለው? ወዲያውኑ ልነግራቸው የማልችለው ነገር ልቤ መንፈሴ ውስጥ ይሆን ልቤ ውስጥ የርዕሰ ብሔርነትን ቦታ ከለከልኳቸው ውስጥ የሻራቸው እዛ ቦታ ላይ እኔ ርዕሰ ብሔር ሆኑ መሰለኝ ጭራሽ። ምክንያቱም ትንሽ ነገር ነው ሰውን በዘው ማወቅ። እስኪ ባካቸው አሜን አሜን። በተለይ ከትልቅ ሰው እንዲህ በዘር ወርዶ ሰዎችን በዘር ማወቅና መከፋፈል በጣም የተዋረደ ትንሽ ነገር። ስለዚህ ነው የእግዚአብሔር ቃል ሲናገር አስገራሚ ነገር ይናገራል። አሬ ጨዋነት የለም፣ ባሪያነት የለም፣ ግሪክ የለም፣ አይሁዳዊ የለም፣ ወንድ የለም፣ ሴት የለም፣ ስታቱስ የለም፣ ምን የለም፣ ባሪያ የለም እያለ በክርስቶስ አዲስ ስለመሆናችን የሚናገረው። አረ ድምጾቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሉ ዛሬ። ይሄ በክርስቶስ አዲስ ሆነን የተወለድንበትና የገባንበት ሪልም እኔና እናንተ የምንተዋወቀው በዘራችን ሳይሆን እኔና እናንተ የምንተዋወቀው በትምህርታችን በአቅማችን ባለን ይዞታ ሳይሆን በክርስቶስ ነው። እስኪ ባካችሁ ድምጻችሁን ከፍ አድርጉና በክርስቶስ በሉ ዛሬ። አረ ድምጾች ከፍ ይበሉና እስኪ በክርስቶስ በሉ ዛሬ። ህብረታችን ሰማያዊ ነው። ሰማያዊ ነው። ሱቅ እየነገድን በርበሬውን አፈር ነው ብለን አፈሩን በርበሬ ነው ብለን መሸጥ ይቻላል። ያያ ስጋ የበሬ ስጋ ነው ብሎ መሸጥ ይችላል። ህሊናቸው ላይ ፍርድ የለም። መንፈሳቸው የሞተ ነው። ዳኝነት ከሰማይ አሁንላቸው። እኔና እናንተ እንደዛ አይነት ነገር ማድረግ የማንችለው ሰው አየኝ አላየኝ ብለን የምንሰራው ስራ ሳይሆን ያለን እግዚአብሔር የነገሰበት ህይወት ነው። እስኪ አሜን አሜን። እግዚአብሔር የበላይ ከሆነበት በርበሬን አፈር በርበሬ ብለህ መቼም ሙዙን ቅቤ ብለህ መሸጥ አትችልም። የገባው ፍራ ማመን ለምን ቢባል ህብረቴ ከአባት ጋር ነው ከወልድ ጋር ነው። ሰው ባያ እግዚአብሔር ያያል። አረ ድምጾች ከፍ ይበሉና እግዚአብሔር ያያል ብሎ ዛሬ እግዚአብሔር ያያል። የተለየ ሪል ነው። ማውረድ አይቻልም። ይሄን ወደ ታች አውረዳችሁ ምድራዊ ማድረግ አይቻልም። የቤተክርስቲያን ነገር ክብር ለኢየሱስ። ስለዚህ ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር እንደሆነ ይላል። እኔና እናንተም እነሱ በብርሃን እንዳሉ እኛም በብርሃን ብንኖር እርስ በርሳችን ደግሞ ምን አለ? እስኪ ህብረት አለ ብሎ ህብረት አለ። ስለዚህ በእኔና በእናንተ ያለው መጣላት በእኛ በቤተክርስቲያን ውስጥ ያለው መከፋፋት በቤተክርስቲያን ውስጥ ያለው ክፉ እግዚአብሔር ስለሌለ እግዚአብሔር ስለማይሰራል። ችግሩ ምንድን ነው? ቀድሞውኑ ከእግዚአብሔር ጋር ህብረት የሌለው ቀድሞውኑ ከወልድ ጋር ህብረት የሌለው መንፈሱን በእግዚአብሔር ያላስፈተሸ ስምና ለአንተ ቦታም ለአንተ ክብርም አይኖርም። ስለዚህ የመጀመሪያው ነገር በቤተክርስቲያን ዛሬ
ይሁንልን ብለንም እንናገረው ይሄን ነው። ኢየሱስ ክርስቶስ ሲናገር ምን ብሎ ተናገረ? እኔ እውነተኛ አርበኛ ነኝ አለ። ባካችሁ እስኪ አሜን አሜን። እኔ እውነተኛ ነኝ ካለ በኋላ የእውነተኛነት አንዱ ባህሪ ለበጎቹ ህይወቱን አሳልፎ ይሰጣል ብሎ አለ። ሁለተኛው ደግሞ በጎችን አውቃቸዋለሁ። እኔና አብ እንደምንተዋወቅ በጎችንም አውቃቸዋለሁ። በሌላ አነጋገር በእኔና በጎች የማክል ይሄ እንድራንስ የለም። ክብር ለኢየሱስ። የተጨበረበረ ብዥታ የለም። ክሊር ነው። እግዚአብሔር አምላክ የተባረከ ነው። ምንም ሞቲቭ የለህም እዚህ መጥተህ የእግዚአብሔርን ቃል ሰምተህ እግዚአብሔርን አክብረህ አጠገብህ ላለው ሰው በረከት ሆነ በዓለም ላይ የእግዚአብሔርን ክብር ልታመጣ ጫና ልታመጣ የተጠራ ትውልድ ነህ እስከምታምኖ ፍራማሜን እንጂ አጠገባችንና በግራና በቀኛችን ካለው ሰው ጋር የምንጎፈስበት በጨለማ እንዳለው ዓለም በጨለማ እንዳለው ህዝብ ፊት በፊት ለፊታችን ጥርስ የምናሳይበት ከኋላ ከኋላችን ደግሞ ጩቤ የምንማዘዝበት ህይወት አልሰጠም። እስኪ እንዲህ በሏ ከሁን እንዲህ በሉ እስኪ ባካችሁ እንዲህ ላለ ህይወት እምቢ፣ እንዲህ ላለ የጨለማ አሰራር እምቢ። ምክንያቱም ከአብ የተማርነው ይህን አይደለም። እርስ በርሳችን ህብረት አለ። በብርሃን ምንኖር ኢየሱስ ክርስቶስ ጌታ ነው። እስኪ ኢየሱስ ጌታ ነው። እንደገና የስሜት መጋባት ሴንስ እናደርጋለን። ህመሙ ይገባናል፣ ጉዳቱ አይገባንም። የመቅረቷና የመምጣቷ ነገር እንደዚህ ብሎ በዋዛ በፈዛዛ አይደለም። ምን ጎደለ፣ ምን ነካስ የሚል አይነት ስሜት በውስጣችን አውቶማቲካሊ ይመጣል። የእረኛው የፓስተሩ ስራ ብቻ አይደለም። እያንዳንዳችን እግዚአብሔር ጋር ሲናገር እንደ ደጋግ መጋቢዎች አንዳችን ለአንዳችን መጋቢዎች ነው። መጽሐፍ ቅዱስ በጅማትና በስር እየተገጣጠምን ምግብን የምንቀባበላለን ራስ ወደሚሆነ ወደ ክርስቶስ ደግሞ እናድጋለን። ስለዚህ በራሳችን ውስጥ የመገጣጠሙ ነገር ካለ፣ በጅማት የመገጣጠሙ ነገር ካለ፣ በነርቭ የመገጣጠሙ ነገር ካለ፣ በእኔና በእናንተ ውስጥ እንደ አንድ የአካል ብልቶች የመገጣጠሙ ነገር ካለ የወንድሜ ጉዳት የኔ ጉዳት ነው፣ የእህቴ ጉዳት የኔ ጉዳት ነው። እስኪ የምታምኖ ፍራማ ድምፆቻችሁን ከፈርነ እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ብዙ የስሜት መነካከት አለ። ዝም ብሎ ከዛ ተነስቶ መጥቶ ምንም እንዳልሰማ እዚህ ጋር መቆም አለ። የሆነ ፕሮግራም ልመጣ፣ የሆነ መዝሙር ለመዘመር እንደው ተጋግጠን አሰማምረን ራሳችን መተን ዘምረን እዚህ ቀውጠነው ቤት ገብተን ደግሞ የፈለግነው ነገር የምንሆንበት አለ። አለ ስሜት ከሰኞ እስከ ዓርብ የሆነ ሰው ደውለን እንከራጅ የምናደርግበት የምንግባባበት የምንጠያይቅበት ዛሬ ያለ ጠፍቶ በቤተ ክርስቲያን ውስጥ ይሄ ነገር የሚመስለን የፓስተሩ ስራ ብቻ። ምክንያቱም በቤተ ክርስቲያን ወርሺፕ ሊደሮች አሉ። እነሱ ወርሺፑን ያስፈልጉናል። ሌሎቻችን ተመልካቾች ወይም ደግሞ አድናቂዎች ነን። ዛሬ ልዩ ጊዜ ነበር እና ሪፖርት ካር ቤጃችን አለ እዚሁ ስፍራ ማላ ሪዛልቱ ነግራችሁ። የጸሎት ጓድ ደግሞ የሚባለው ጸሎትን ይመራው እኛ ችግር የለም። ሌሎቻችን ተራመመን የሚባለው ተራመመን የሚባለውን ስም ሰይጣን ነው በቤተክርስቲያን ውስጥ ያመጣው። እስኪ ተራ አይደለም ብሎ ድምጻቸውን ከፈሩ። ተራ አይደለም። ከአብ ጋር ህብረት ያለ ሰው፣ ከወልድ ጋር ህብረት ያለ ሰው፣ እግዚአብሔር ጆሮውን ከፍቶ የሚሰማ ሰው እንዴት ተራ ትሆናለህ? ኧረ ክብር ለኢየሱስ ይሁን። ስለዚህ ሁል ጊዜ ሴንሲቲቭ ሆነ ላቅ ያለ መረዳት ላቅ ያለ ህብረት ላቅ ያለ ጥምረት ላቅ ያለ አንድነት በእኔና በእናንተ ውስጥ በዲኤንኤያችን ውስጥ የተቀመጠ ዝርዝሮች ነው። ስለዚህ ኢየሱስ ክርስቶስ እኔ እውነተኛ እረኛ ነኝ ብሎ ሲናገር አውቃቸዋለሁ አውቃቸዋለሁ የሚለውን ነገር በስም በአእምሮ በጭንቅላት ስምን ሸምድዶ ከማወቅ ያለፈ ስምን ሸምድዶ ከማወቅ ያለፈ ኢንቲመሲ መተዋወቅ መረዳት በመጽሐፍ ቅዱስ ላይ ደግሞ ማወቅ የሚለው ሀሳብ ማወቅ እውቀት የሚለው ሀሳብ ዘፍጥረት ምዕራፍ 5 ላይ ያለውን ቃል የሚያስገርም ቃል ይናገራል። አዳምም ሔዋንን አወቃት ይላል። አዳምም ሔዋንን ምን አረጋት? ከአሁን ድምጻችን አዳም ሔዋን ምን አረጋት? አወቃት ብሎ ሲናገር በአዳምና በሔዋን መካከል የባልና የሚስት ወግ ነው የሆነው። በባልና ሚስት መካከል ያለው ግንኙነት ነው የሆነው። ከዛ በኋላ ነው ልጅ የተወለደ። ስለዚህ አወቃት ብሎ የሚናገረው መጽሐፍ ቅዱስ በዛ ቦታ ላይ ይቺ አወቃት የሚለው ቃል እንዳለ ኤፌሶን ምዕራፍ 3 ላይ ያለው ቃል እግዚአብሔርን እወቁት የሚለው ቃል አለ። እዛ ጋር ካለውና እዚህ ጋር ያለው ቃል አለ። ሩት ወርድ እግዚአብሔርን ማወቅ ማለት የአእምሮ ጉዳይ ሳይሆን ስሜትና እውቀት ፈቃድ የሚተባበርበት እውቀት። በባልና ሚስት ያለው እውቀት ዝም ብሎ እውቀት አለ። በባልና ሚስት መካከል ያለው እውቀት የስሜት መጋባት አለ፣ የእውቀት መጋባት አለ፣ የፈቃድ መጋባት አለ። ስለዚህ አውቃታለሁ ብዬ ስናገር ዝም ብዬ ሌላው ሰው አውቃለሁ ብዬ ምለሆን አለ።
መጋባቷል። ስለዚህ እግዚአብሔር ሲናገር በዚህ ቦታ ላይ እኔ ወነተኛ እረኛ ነኝ ብሎ ሲናገር በጎችን አውቃቸዋለሁ ብሎ ሲናገር ዝም ብሎ ስማቸው የአባል ተመዝጋቢ 100 ምናምን የቸርች ሜምበር አለ አውቃቸዋለሁ ብሎ ሳይሆን የስሜት መጋባት አለ። ያንተ ጉዳት የሚሰማው እረኛ፣ ያንተ ሀዘን የሚሰማው እረኛ፣ ያንተ ጥቃት የሚሰማው እረኛ ነው። እስኪ አሜን አሜን። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ወነተኛ እረኛ እንደዚህ ነው ይላል ሲናገር። በተገላቢቶች ደግሞ በጎቹ ያውቁኛል። እኔ ማወቅ ብቻ ሳይሆን በጎቹ ምን ያደርጉኛል? ያውቁኛል። በሌላ ይሄ ትረስት ያደርጋሉ፣ ይታመናል። ለምንድን ነው የሚታመኑት? ቁጥራን ለምን ብያቸው ነበር ቅድም? መስዋዕት የከፈለላቸው ራሱን ለእነሱ ሕይወት መስዋዕት የከፈለላቸው። ስለዚህ ቆሞ ይሄን አድርግ ያን አታደርግ በዚህ ወጣ በዛ ወረድ የሚል አይነት መሪ ሳይሆን ይሄ መሪ ሪስክ ወስዶ መስዋዕት የከፈለ መሪ። ስለዚህ በእነሱ ህይወት ውስጥ ኢንቨስት ያደረገው ዲፖዚት ያደረገው አንድ ነገር አለ። ምን ዓለም ሁሉ ተገባብቶ የለም ቢሉ አለ የሚሉት መሪ እንዲሆን አድርጓቸዋል በአምሯቸው ውስጥ። ዳስፋይ ያቺ ሴት መጽሐፍ ቅዱስ ላይ ሲናገር ኢየሱስ ክርስቶስ በተቀበረባቸው በሞት በተሰቀለባቸው በነዛ ቀናት በማለዳ በልቃጣው ይዘው ወደ መቃብሩ ቦታ ልጅ ብዥቶ ልታሱ። ለምን? ለዓለም ሁሉ ሞቷል፣ ለእሷ ግን ያው ነው። እስኪ ባካችሁ አሜን አሜን። ለእሷ መጽሐፍ ቅዱስ ሲናገር ሰባት አጋንንቶች ወጥተውላት ነበር። መጽሐፍ ቅዱስ ሲናገር ሰዎች ሁሉ እያገለሏትን በሰዎች በማህበራዊ ህይወት ቦታ እናስብ ቦታ ያልነበራትን ሴት አቅፎ ያዛትና ቀን ያወጣላት ሴት ነበር። ስለዚህ ዛሬ ከዓለም ጋር የለም ልትሏት ችላል። ህይወቷን ለውጧታል። እሱ ብቻ ሳይሆን የሚያውቀው እሷም ታውቀዋለች። በጎቼ ምን ያደርጉኛል? እስኪ ያውቁኛል ብሎ ድምፃችሁን ከፍ አድርጉ። ከሞ ድምፃችሁን ከፍ አድርጋችሁ አውቃለሁ ብሎ ዛሬ እጆቻችሁን ከፍ አድርጉ። መጽሐፍ ቅዱስ ላይ ሲናገር በዮሐንስ ወንጌል ምዕራፍ 6 ወደ ቁጥር 62 63 አካባቢ የሚያስገርም ነገር ይናገራል። በዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ ክርስቶስ አንድ የሰበሰባቸውን ሐዋርያቶቹን ያ ስለ ጌታ እራት ጉዳይ ነበርና ከኔ ጋር ያልበላ ደሜን ያልበላ ማን ስጋዬን ያልበላ ደሜን ያልጠጣ ከኔ ጋር ምን የለውም አለ። ህብረት የለውም ብሎ ሲናገር ግን ብሎ ህዝብ ሁሉ ይሄ በቃ የተለየ ትምህርት ነው ብሎ ሄዱ። ኢየሱስ ዞር አለና ወደ ደቀ መዛሙርቱ እናንተስ ምን ትፈልጋላችሁ አላቸው። እናንተስ ምን ትፈልጋላችሁ? ነገሩ የእግዚአብሔርን ቤት የእግዚአብሔርን ስራ መስራት በፍቃድ ላይ የተመሰረተ እንጂ በጀማ ላይ በህብረት ላይ በግርታ ላይ የተመሰረተ ያለ እናንተስ ምን ትፈልጋላችሁ? ገብቷቸዋለሁ ይሄ ነገር ብሎ ሲላቸው ጴጥሮስ ብድግ ብሎ አንድ ነገር ተናገረ። አንተ የህይወት እንጀራ ነህ፣ አንተ የህይወት ውሃ ነህ፣ እንደሆንክ አውቀናል። ስለዚህ ከአንተ ወዴት እንሄዳለን? እስኪ ኢየሱስ ጌታውን ነገር ነው። አንተ ምንድነህ? የህይወት እንጀራ ነህ። አንተ ምንድነህ? የህይወት ውሃ ነህ። ደግሞም እንደሆንክ አውቀናል። ዊ ሃቭ ቢካም ክርስትና ቢካም አንድ ነገር ለማወቅ ወይም ደግሞ አንድ ነገር እንድንሆን የተጠራንበት ህይወት ነው። ፊት እነዚህ አልነበርንም፣ አሁን ግን አውቀናል። ፊት አልተረዳንም ነበር፣ አሁን ግን እየተረዳነው መጥተናል። ፊት የጥፋት ልጆች ነበር፣ ዛሬ ግን የጸደቅን ሰዎች ሆነናል። እስኪ አሜን አሜን። መጥተናል። ኢየሱስ ክርስቶስ ትላንትና ኃጢአተኞች ሳለን ወደደን። ዛሬ ግን ኢየሱስ ክርስቶስ ትላንትና ባለን ቦታ አለቀቀንም። ዛሬ የእግዚአብሔር ልጆች እንድንሆን መለኮታዊ ስልጣንና ኃይልን ስታውቁናል። ክብር ለኢየሱስ ይሁን። የመጣነው ረዥም መንገድ አለ፣ የመጣነው ረዥም መንገድ አለ። ስለዚህ ጴጥሮስ ሲናገር አንተ የሕያው የእግዚአብሔር ልጅ እንደሆንክ አውቀናል፣ አንተ መልካም መሆንን አውቀናል፣ አንተ እውነተኛ እረኛ መሆንን አውቀናል። ይህንን ጴጥሮስ ያለው ለምንድን ነው? ተጠግቶ አየሁ ይለው። ተጠግቶ ዛሬ ሰዎች በሩቅ ስለኛ የሚናገሩት ነገር አለ። በሩቅ አሪፍ ልጅ ነው፣ አሪፍ ልጅ ናት፣ በሰላምታችን በተለይ በአበሻው እንትን አበሻን በጣም በቀላሉ ጥሞሽ ወደ የሚቻልበት ነገር አለ። መሬት አስለከታችሁ ግጫ ሆናችሁ እንዴት ሰላም ካላችሁ በጣም አሪፍ ነው ነው የምትባሉት፣ የተዋኘት ነው የምትባሉት። ግን ውስጣችሁ ጥሩ ሆኖ በእግዚአብሔር ቤት ትክክለኛ አቋም ኖሯችሁ ሰላም ብላችሁ ካለ አቤት ትሪቱ ነው ይባላል። ስለዚህ በእኛ አቆጣጠር
መሬት ስለማህ ከተነሳለብህ አከመቆቁ በሚይዝም ሰላም ናት። እግዚአብሔር ይመስገን ግን አሽ ወደ መስኪባታቸው አመና እነ ጴጥሮስ መጡና ተጠጉና አዩት። ይሄን ብሩክ አዳኝ መሆን ብሩክ ጌታ የሆነውን ጌታ ሳይሆን አየንህ። ካየነ በኋላ ደግሞ ወቀነ። ካወቀነ በኋላ ግን አንተ ይወት ጌታ ናል። ካንተ ሌላ መሄጃ የለም። መስኪያመን አመን። ሰዎች ዛሬ ወደ ያናነችን የሚመጡና ቢጠጉ ከውጭ ከሚያዩት ነገር ከዚህ ከቆስ መጥቁ ከዚህ ከወጡ ከቀረባቱ አልፎኛ ቢያውቁ ሚሉት ነገር ምንድነው? የሚሉት ነገር ምንድነው? ኢየሱስ እኮ መጣ በማከላቸው ነው አብሯቸው 3 አመት ብሎ አብሯቸው ተቀመጠ። አወቀነሽ አሉት። ስለዚህ ካንተ ሌላ መሄጃ የለም። አንተ ምንድነህ? የህይወት እንጀራ ነህ። እውነተኛ እረኛ የበጎች እረኛ ራሱን ለበጎቹ አሳልፎ ይሰጣል። በጎቹን ያውቃቸዋል። በጎቹም ደግሞ ያውቁታል። በጎቹም ደግሞ ያውቁታል። እስኪ ኢየሱስ ጌታ እንደገና ደስ የሚለኝ ጥቅስ በዚህ ቦታ ላይ የእግዚአብሔር ቃል ሲናገር ከዚህ መንጋ ያልሆኑ ሌሎች ምግቦች ደግሞ አሉ። እግዚአብሔር አምላክ የተባረከ። ድሮ የሆነ ልጅ ነበረና ወይ ነግዶ አይነግድ በተባባኝ ማለት ብሎ ሀገር ቤት አንድ ሰፈር ከቀበሌ ሁለት አራት ሰው ነው ያመጣና ባንኮን ላይ ይደረደራል። ስድስት ሶፍት ያመጣና ይደረደርና ትንሽ አስሳት ነው የሚያደርገው ሁሉ። ከዛ ባጠገቡ እያለ እንዴ ነው ቢዝነስ ያሬ እንዴት ነው ስንለው አልሐምዱሊላህ ዛሬ በጣም ጥሩ ነው ይላል። ያለችውን ነገር እዛችሁ እዛችሁ ነው የሚያገላበጠው። ያለችው ትንሿን ነገር እሷን በቃ ልቡን በቃ ሆነ። አንዳንዶቻችን ከዚህ በላይ ክብር ከዚህ በላይ ህይወት ያለን እስከማይመስል ድረስ ባለ ነገር ኮምተን ተረጋግተን ምግበረ ኢየሱስ ክርስቶስ ሲናገር ምናለ? እውነተኛ እረኛ ባህሪው አሉ በጎች። ክብር ለኢየሱስ ይሁን። ደግሞም ሌላ አሻግሬ የማያቸው አሉ። አሻግሬ ከዚህ መንጋ ያልሆኑ ሌሎች ለዚህ መንጋ ሊቀላቀሉና ሊታቀፉ የሚገባቸው አሉ ብሎ የሚያስብ ነው። እስኪ አሜን አሜን። ሁል ጊዜ ራሱን የሚያሳድግ ሁል ጊዜ ይሄ ስፋት የሚታየው ሁል ጊዜ አይኑና ልቡ በቃ የሚለጠጥ የሰዎችን ህይወት የሰዎችን ነፍሳትን ተከትሎ የሚሄድ ሰፊ የሆነ ምልከታና ሰፊ የሆነ እይታ ያለው እረኛ ነው። እረኛ እግዚአብሔር አምላክ የተባረከ ራሱን የሚያሳድግ ያለውን ይዞታ የሚያሳድግ መጽሐፍ ቅዱስ ላይ ሲናገር አንድ መክሊት ይሰጠዋል፣ ሁለት መክሊት ይሰጠዋል፣ አምስት መክሊት ይሰጠዋል፣ ባለ አምስቱ አተረፈ፣ ባለ ሁለቱ አተረፈ፣ አንዱ ግን ቀበረው። አንዱ ሲቀብረው ደግሞ ብሎ ተናገረው። የሚያስገር አንተ ካልዘራበት የምትሰበስብ መሆንህን ስለማወቅ ፈርቼ ቀበርኩኝ። አንዳንድ ሰው ያለውን ነገር ነው የሚቀብረው። ማሳደግ የሚባለው ነገር አንተ በሰጠኝ ነገር ላይ አስፈቼ ዛሬ በዚህ ጉባኤ ማዕከል 100 ሰው ኖሮ እንደሆን በሚቀጥለው ዓመት 200 ሰው ለማድረግ እኔ ኃላፊነት ወስዳለሁ። የበጎች እረኛ የሆነው ክርስቶስ ባህሪውን በእኔ ታኮኛል። በውስጤ የአገልጋይነት መንፈስ የአገልጋይነት ቅባትና ጥሪ አለኝ ብለን ካሰብን ካለን ነገሮች የሚታይ ሰፊ የሆነ ምልከታ በውስጣችን መግባት ይጀምራል። እስኪ አሜን አሜን። ባለን ነገር ብቻ እዚሁ መነፍስ እዚሁ መሻወታል ወጣ ብሎ የሚያይ ልቡና አምሮ ከእግዚአብሔር ሀሳብ ጋር የሚሄድ ሰፊ ልብ አለው። ኢየሱስ አስገራሚ ልብ ነበር። ከዚህ መንጋ ያሉ ሌሎች በጎችም አሉ። ሌላው የመልካም እረኛ ባህሪ አምስተኛው ባህሪ አንድ መንጋው አንድ እረኛ ይሆናል። እስኪ ባካቸው አሜን አሜን። አንድ መንጋና አንድ እረኛ እግዚአብሔር እድሉ ሰጥቶኝ በተለያዩ ቦታዎች በትልቅ መድረኮች ላይ ቆም ያለው አገልግል ያለው 3,000-4,000 ምናምን እንደዚህ ብዙ ባለበት ምናምን እና ልቤ ሁል ጊዜ የሚገርማችሁ ነገር የመጀመሪያው ጥያቄ የምጠይቀው በማገለግልበት ቦታ ላይ ፓስተሩ ምንድነው በልብ ውስጥ ያለው? ምክንያቱም አንተ ነህ እረኛው፣ ለመንጋው እረኛ አንተ ነህ፣ እኔ አይደለሁም፣ እኔ ተጋባዥ አገልጋይ። ስለዚህ ስታስተምረው ያለው ነገር ህዝቡ ውስጥ መግበ ያለው ነገር ልወቅና በዛ አቅጣጫ ልመግብና ላስተምር የምችለው ነገር ካለ እገዛ ባረግ አንድ ትንሽ ጥባቀ ብየባለ። ምክንያቱም የመንግስት ስራ ነው፣ የእግዚአብሔር መንግስት ስራ እንጂ አንተ ስራ አይደለም። ስለዚህ በዛው ነገር ለጨምሬ ባልፍ ብዬ ጠይቃቸዋለሁ። አንዳንድ ጊዜ ሆኔ ምኛል አይ በልብ ያለውን ነገር አጋገልና ይል በልብ ያለውን ነገር አገልግል ብሎ ሲሉ የሚነግሩ የማገለግለው መንጋው የእግዚአብሔር ስራ ሊሰራ የሚችልበትን አቅም አብዝችለት እንዴ በእግዚአብሔር ፊት ራሴን አዋልጄ የሚሄድበት ኃላፊነት እንደተሰጠኝ ስለማስብ እንደውም ከሚነግሩኝ ነገር ይልቅ ይሄ ከብደኛል።
በብዙ ሐላፊነት ነው ቆም በብዙ ሐላፊነት ነው ቆም የሚገርመው ግን አንዳንድ ቦታዎች ላይ የሚሰማው ነገር የተለየ ነው። ከተለያየ ቦታ ላይ ተጋብዞ የመጡና ጉባኤው ትልቅ መሆኑ ሲያዩ ከእነሱ ጉባኤ ጋር ሲያነጻጽሩ የእነሱ ጉባኤ ትንሽ፣ ይህ ጉባኤ ትልቅ መሆኑ ሲያዩት ወዲያ ኮቬት ያደርጋሉ፣ ልባቸው ይመኛል። ወዲያው እዛ ሊያገለግሉ በቆሙበት ቦታ ላይ ለሚቀጥለው ዓመት በሚቀጥለው ቀናት ሊያገለግሉ ወይም ደግሞ ሊከፍቱት ያሉትን ቸርች ማስታወቂያ ይናገሩበታል። ለነክስቲንግ ይለው በሚቀጥለው ዓመት ጉባኤን ሰንጥቆ መንጋውን አውቆ ነው የሚሄዱት። የተጋበዙበትን መድረክ፣ የተጋበዙበትን ቦታ፣ የተጋበዙበትን ስፍራ እግዚአብሔርን አክብሮበት ሳይሆን የራሳቸውን ነገር አድቨርታይዝ ያደርጉበት ነው የሚሉት። ኢየሱስ ምን አይነት አገልጋይ ነበር? በዚህ ቦታ ላይ ከአንድ መንጋ ጋር የተጋባ አገልጋይ። እስኪ ባካቸው አሜን አሜን። አንድ መንጋ ነው፣ እረኛውም ስንት ነው? አንድ ነው። በሄድኩበት ቦታ ላይ ልቤ እንደዛና እንደዚህ ብሎ የሚያስብ አእምሮ መንፈስም የለውም። ለተጋባሁት ላገለገልኩት፣ በኪዳን ለቆምኩትና የእግዚአብሔርን ስራ ላገለግል በቆምኩበት ጉባኤ መካከል ከማግኘትና ከማጣት ከደስታና ከሐዘን ከከፍታና ከዝቅታ ጋር የተያያዘ ሳይሆን የጥሪ ጉዳይ ነው። እረኛውም አንድ መንጋውም አንድ ነው። እስኪ አሜን አሜን። እስኪ ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው ብሎ እንደገና ስለዚህ ሁሉ ጊዜ ያየነው ነገር አያጓጓንም፣ ልቤን አያነሳውም። የሆነ ቦታ ተጋብዘን ስለሄድን በዛ ቦታ ላይ ያለው ኳያ ስለደመቀ፣ በዛ ቦታ ያለው ጉባኤ ስለደመቀ፣ በዛ ቦታ ያለው ጥሩ ነገር ስላለ ከዚህ ከማገለግለው ጉባኤ የተለየ ጉባኤ በዛ ቦታ ላይ እንደሆን አስብድ ማላቅም ክሮስ የማያደርግም ቢጋብዙኝም የሚል አይመስለኝ። ምክንያቱም ነገሩ አገልግሎት የመጠራት ጉዳይ ነው። እስከምታምኑ ፍራማማ የጥሪ ጉዳይ ነው። አት ዘ ኤንድ ኦፍ ዘ ዴይ በረከቱም ያለው የእግዚአብሔርም ጉብኝት ያለው በተጠራውበት ቦታ እንጂ በተጋበዝኩበትም ማለት ነው። የእውነተኛው እረኛ ባህሪ፣ የኢየሱስ ክርስቶስ ባህሪ መንጋው አንድ ነው፣ እረኛውም አንድ ነው። ክብር ለኢየሱስ። እስኪ ኢየሱስ ጌታ ነገር ቀኝ እጆቻችሁ ጋር ስለወድሃለሁ ብሉታል። በኪዳን ነው ካንተ ጋር ያለው። ጥሩ ጥሩ ስትሆን ወዶህ፣ መጥፎ መጥፎ ስትሆን የሚረግ እረኛ ያለ። በከፍታ ከአንተ ጋር፣ በዝቅታ ከአንተ ጋር፣ በማግኘት ከአንተ ጋር፣ በማጣት ከአንተ ጋር። የመጨረሻው የምትወደው ሰው ተለይቶ ሲሄድ ከአንተ ጋር ጉድጓድ የሚገባ እስር ቤት የሚገባ አስገራሚ እረኛ ከአንተ ጋር አለ። እስኪ አሜን አሜን። ስለዚህ እጆቻችሁን ከፍ አድርጋችሁ ወድሃለሁ ብሎት ዛሬ እረኛው አንድ ነው፣ መንጋውም አንድ ነው። ራሱን አሳልፎ ሰጠ ለበጎቹ። ታምን እረኛ አውቃቸዋለሁ ማለት ስሜታቸው ይገባኛል። የስሜት መጋባት አለ። ሐዋርያው ጳውሎስ ነው በመጽሐፍ ቅዱስ ላይ ቤተክርስቲያንን በአካል የመሰላት ቤተክርስቲያንን በአካል የመሰላት በጣም የሚያስገርም ነገር ነው። በደማስቆ መንገድ ላይ በሐዋርያ ሥራ ምዕራፍ 9 ላይ እየሄደ እያለ ሐዋርያ ክርስቲያኖችን ለማሳደድ እየበረረ እየጋለበ እያለ መንፈሱ በቃ ዛሬ ትልቅ ስራ እግዚአብሔር ያገለግለ እየመሰለው ነው። ስራው ምንድን ነው? ክርስቲያኖችን ማሳሰርና ለሞት አሳልፎ መስጠት ነው። ይህንን አገልግሎት አድርጎ ነው የሚኖረው ሰው። ከሰማይ አንድ ድምፅ መጣበት በኩለ ቀን። ኧረ ክብር ለኢየሱስ ይሁን። ኧረ እስኪ ኢየሱስ ጌታ ነው ዛሬ። ጳውሎስ እየሄደ ያለው ከገማልያ እግር ስር ቁጭ ብሎ በተማረበት ትምህርት የራሱ ክሬዲንሻል አለ። በህብረተሰቡ ያለው ስምና ያለው ክብር ያለው አንቱታ ያለው ቦታ አለ። ሐዋርያው ጳውሎስ ይህንን በሰዎች አይን እንደ ጉልህ ቦታ የሚያሰጠው በሰዎች አይን አብይ ቦታ የሚያሰጠውን ነገር ኢየሱስ ክርስቶስ በእኩለ ቀን በጠራራ ፀሐይ እሱ ብርሃን ነኝ ብሎ ከሚለው ብርሃን በላይ የእሱን ብርሃን ኩራዝ ያደረገ ትልቅ ብርሃን ወረደበት። እግዚአብሔር ሰዎችን ማሳፈራዋል። የኔን ብርሃን ኩራዝ ያደርገዋል ሲመጣ። እስኪ ባካቸው አሜን አሜን። ሰው የሚቀናጣበትን ሰው ኮራ ኮራ ብሎ የሚልበትን ነገር እንደምንም ማድረግ ይችላል። ጳውሎስ ይዞት የተነሳውን ነገር ከሰማይ በታላቅ ብርሃን ሲገለጥበት ጳውሎስ መቋቋም አልቻለም። ተዘረረ፣ ወደቀ። ሁለት ነገር ጠየቀው። አንተ ማነህ? ምን ሳደርግ ዘንድ ትፈልጋለህ? እስኪ ባካቸው አሜን አሜን። ኢየሱስ ጌታ ነው። እንደገና እኔ መጽሐፍ ቅዱስ ላይ ይህን ኢየሱስ ክርስቶስ ቤተክርስቲያን አካል የመሆኗን መገለጥ ያገኘበት ቦታ ያ ቦታ ነው ብዬ አስባለሁ። ለምን ቢባል እሱ እያሳደደ የነበረው ማን ነው? ጳውሎስ እያሳደደ የነበረው ማን ነው? አሁን በእኛ ማን ነበር የሚያሳደደ የነበረው? ክርስቲያኖችን ነው ሲያሳደደ የነበረው። ከላይ ግን መልስ የሰጠው ማን ነው? ኢየሱስ ነው። ስለዚህ ለካ እኔ የማሳደዳቸው ሰዎች እግር ናቸው እንጂ ራሱ እዛ ክርስቶስ በሰማያዊ ስፍራ ያለ ጌታ ነው። ስለዚህ ቤተክርስቲያን ማለት የክርስቶስ ራስ የሆነባት ትልቅ አካል ናት።
ራሱን ጭንቅላቱን ሰማይ ውስጥ አደረገ፣ እግሩን በመሬት ላይ ተከለ። ሰማይ ዙፋኑ ምድር መረገጫ ሆነች። የክርስቶስ አካል ማለት ቤተክርስቲያን ናት። ስለዚህ ሰዎችን ዝም ብሎ መተነኳኮስና ሰዎችን ዝም ብሎ ማሳደድ ሰዎችን ማሳደድ ሳይሆን እሱን ማሳደድ ነው። በሌላ አነጋገር ስሜታቸው ስሜቱ ነው፣ ጉዳታቸው ጉዳቱ ነው። እሱ የበጎች እረኛ ነው። እስኪ ባካችሁ አሜን አሜን። እስኪ አንተ የበጎች እረኛ ነህ ብሎ ድምጻቸውን ከፍ አድርጉ። ይሄ ነገር ሲገባ ወንድሜ፣ ይሄ ነገር ሲገባ ሸቴ፣ ይሄ ነገር ማንም አይገባው ብላ ታለቅስ ብቻ አለ የሚሰማው አለ የሚያይ አለ የሚያይ የምንለው ይሄን ዝም ብለን ለመዘመር ለማማር ምናምን ሳይሆን የኔ ጉዳት ጉዳትህ ነው፣ የኔ ህመም ህመምህ ነው። ስለዚህ ረስተ ሹት ዘና ብለን ኮራ ብለን ከተንበረከክንበት እንባን አብሰ ብትነሳበት አንድ እረኛ አለ። እስኪ የምታምነው ፍራማ ሜ እስኪ ኢየሱስ ጌታ ነው። ድምፃችሁን ከፈርጉና እግዚአብሔር አምላክ የተባረክ ይሆ ኢየሱስ ያንን አይነት እረኛ ነው። ራሱ እረኛ ነኝ ብሎ የተናገረው። በሌላ አነጋገር የእረኝነቱ ጉልበት የእረኝነቱ ኃይል ከልብ ጋር የተያዘ ነው፣ ከመንፈሱ ጋር የተያዘ ነው እንጂ ከክፍያውና ከቅጥር ጋር የተያዘ ራሱን ያነጻጽራል። እሱ ራሱን እንደ እውነተኛ እረኛ አድርጎ ያስብና ሌሎቹም ደግሞ ቅጥረኞች አድርጎ ያስባል። የቅጥረኞቹ አንዱ ባህሪ ምንድን ነው ይላል እግዚአብሔር ቃል ሲናገር በዚህ ቦታ ላይ በጎን ተኩላ ሲመጣ በጎ ምን አድርጎ ይሄዳል? በትኗቸው ይሄዳል፣ ኤክስፖዝ አድርጓቸው ይሄዳል። ራሱ ያመልጣል፣ ዋጋ አይከፍልም፣ ዋጋ አይከፍልም። ለምን ይባል? የሚያገለግለው ሲመቸው ብቻ። የሚያገለግለው ሁኔታዎች ተመቻችተው አሪፍ አሪፍ ሲሆኑ ሁሉም ሰው ተገጣጥሞ አሜን ፕሬዚዳንት ሃሌሉያ ፓስተር ብርካል ምናምን ሲባል ደስ ይላል ማገልገል። አንዳንድ ደግሞ ረጃጅም ፊት ስታየው በመካከል ብዙ የሚችለው ነገር የእረኝነት ትርግር በዚህ ፊት ያቆማል። እስኪ ባካቸው አሜን አሜን። እስኪ ኢየሱስ ጌታ ነው። እንደገና አስገራሚ ነው፣ አስገራሚ ነው። የሚገርም የሚገርም እረኝነት። አንድ ቀን ኢየሱስ ክርስቶስን ሊያስሩት መጡና በነ ይሁዳ የሚመራው ስጋሪ የስጋሪ የሆነ ነገር ነው የተቋቋረ መጥቷል። ኃይለኛ ነገር እያሸመቀ መጥቷል። ጠላት አሁን እያጠበበ እያጠበበ የመስቀሉ ነገር እየመጣ እዛች ሌሊት መጡና ሊያስሩት ሲመጡ እነሱን እዛው ተኙ ቆዩ አላቸውና ጌታ ሊጋጠማቸው ወጣ ፊት ለፊት። ኢየሱስን ነው የምንፈልገው ብሏት እኔ ነኝ አላቸው። ኧረ ክብር ለኢየሱስ አልሸሽ። ክብር ለኢየሱስ። ወሳኝ በሆነ ክሪቲካል በሆነ ቦታ ላይ ሰይፍ እየተመዘዘ ሲመጣ፣ ግለቱ እየተሰማችሁ ሲመጣ፣ ቁጣ እየነደደ ሲመጣ፣ የሰዎች አፍ ባፍንጫቸው የሚወጣ እየተፋፋመ የሚወጣ ከቁጣቸው የተነሳ የሚነደው ነገር እየተጋጋለ ሲመጣ ብዙ ሰው በፊታቸው ቆሟል። ይሄ እውነተኛ እረኛ ግን እኔ ነኝ። እስኪ ባካቸው አሜን አሜን። እኔ ነኝ ብሎ ሲፍርላቸው በግራን በቀኝ ወደ ጉዳይ ልያል ቃል ሲናገር ፓወር ኤሚኔንስ ከሱልት ኃይልና ክብር ወጣ። እግዚአብሔር አምላክ የተባረከ ብላቸው የፈለጉት በእነኛ ሰዎች ፊት እነኛን ለጥላት አሳለፈው ከመስጠት ራሱ መስጠት የወደደ ያስቀደመ እረኛ ነው። የእረኛ ክብር ለኢየሱስ ነው። ሌላው ግን ለተብሎ አሳልፎ ይችላል። ለተብሎ አሳልፎ ተብሎዎች ይበታትኗቸዋል፣ እንደፈለጋቸው ሊያደርጓቸው ይችላል። ይሄኛው እረኛ ግን ኦቨር ማይ ዴድ ባዲ፣ እኔን ካልነካ እኔን ካልገደል አልፈህ አትነካቸውም እኔ ነኝ ብሎ ይመጣል። ኧረ የገባው እስኪ ወፍራማ ነው። ኢየሱስ ክርስቶስ ጌታ ኢየሱስ ክርስቶስ ጌታ። ዳዊት በጣም ይገርመኛል። ንጉሥ ዳዊት የሚያስገርም ወደኋላ ነሳው ላይ ይነሳ የሚያስገርም ነገር ይናገራል። ኢን ኦብስኪሪቲ ገና ንጉሥ ባልሆነበት እረኛ በሆነባቸው በነዛ ቀናቶች አንድ እግዚአብሔር ያየለት አንድ ትልቅ ኳሊቲ ምን ነበር ለዳዊት? ተኩላ በመጣ ጊዜ፣ አንበሳ በመጣ ጊዜ፣ ድብ በመጣ ጊዜ፣ አውሬ በመጣ ጊዜ ይነሳና በእሱ በአውሬውና በበጎቹ መካከል ጣልቃ ይገባል። ኧረ ክብር ለኢየሱስ ይሁን። ጣልቃ ይገባል። ሊበላቸው የመጣውን አንበሳ ሊበላ የመጣውን ድብ ክቡን ትልቁን አውሬ ዘነጣጥሎ ይጥለዋል። ዳዊት ኢየሱስ ክርስቶስ ጌታ አሜን። ዳዊት ትሩ እውነተኛ እረኛ ነው በልቡ ላይ። ለምን የሚባል በእሱና በበጎቹ መካከል ጠላት እንዲገባ አይፈቅድም። እሱ
በጎቹን ማዳን ነው የሚፈልገው። እሱ ተሰውቶ በጎቹን ማዳን ነው የሚፈልገው። ቤት ገብቶ እኮ ቢነግረው ቤት ገብቶ ለአባትየው አንበሳ መጣና አንዷን በግ ወስዶ ሊበላ ሲል ሌሎቹን እየሮጡ ቆንጥ ብዬ አተረፍኳቸው ቢል አባትየ ነገረ ሳይለው አይ የዳዊት ግን ልብ እንደዛ አለ። ለዛች ለአንዷና ለማሰለቻዋን በግ ኃላፊነት ይወስዳል። እስኪ ገባው ፍራም አሜን። እውነተኛ እረኛ በጎቹ ለተኩሎ አሳልፎ አይሰጥም። ቅረኞቹ ግን ይህን ያደርጋሉ። የእግዚአብሔር ቃል ሲናገር ስለ ስሙ በስሙ እንድናምን ብቻ ሳይሆን ስለ ስሙ መከራ እንድንቀበል ተጠርተናል። ስለዚህ የጥሪ ሁለት ገጾች አሉ። አንዱ ክብር ግሎሪ አለ። እግዚአብሔር ባንተ ሲሰራ፣ የሞተ ባንተ ሲነሳ፣ በሽተኛ ባንተ ሲፈወስ ክብር አለ። ሌላው የስሙ ሌላው ግልባጭ ደግሞ ውርደት ውርደት። ብዙ ምራቅ ጥቂታዎች አሉ። ብዙ ያልተገቡ አባባሎች አሉ። ብዙ ክፉ ክፉ ነገሮች ይባላል። ስለዚህ ይህንን ትኩሳት ይዘው መቆም የብዙ ሰዎች ችሎታ ነው ብሎታል። ኦብቪየስሊ እኔም አይደለም። ማንም በመድረክ ላይ ቆሞ ይህን ፍም ይህን ግለት የሚሰማው ነገር እየተቋቋመ መሆን ያገለግላል ብሎ ማሰብ አይቻልም። እግዚአብሔር ካልጠራ በስተቀር እስከምታምኑ ፍራም አሜን። እስከ እግዚአብሔር እጅ ከኔ ጋር ነው በሉ። ድምፆቻቸውን ከፈሩ። አንቺ ያለፍሽበትን እኮ ሌላው ሰው ያለፈበት ታሪክ ወደኋላ ዞር ብለህ ብታስብ ጠቅጥርጉን የሚያወራ እብድ ሁሉ ልብሱን ቀዶ የሚሄድ ሰው ቁሶ ሞልቷል። በአገሩ አንተ ልብስን ያልቀደድከው አንተ ጸጉርህን ያልጨበረህ እንደ ሌላ ሰው ሆነ በመንገድ ላይ እየተናገርክ ያለበት ምክንያት በርትተህ ጎልበተህ አእምሮ ጭንቅላት ችሎ ጠንካራ ሰው ሆነ ሳይሆን ኢየሱስ ክርስቶስ እረኛ ስለሆነ ነው። እስኪ አሜን አሜን። በአንተና በችግር መካከል ጣልቃ ገብቶ ገፈቱን ስለወሰደው መከራውን ስለወሰደው እንጂ ነገሩ ስለቀለላል። ዛሬ መቆማችን የማገልገላችን ጉልበት ፈተናው ቀን እንደሆነ አይደለም፣ ችግር ቀን እንደሆነ አይደለም። በችግራችንና በእኛ መካከል ግን ጌታ ወስዶ ስለተዋጋለን፣ እረኛችን ስለተዋጋለን። እስኪ እረኛ የተዋጋልኝ ብሎ ድምፃችሁን ከፍ አድርጉ። እረኛችን ይጠብቀናል፣ ከዳኝ ወጥመድ አስጥሎናል። ወጥመድ ተሰብሮ እኛ ሙልተናል፣ ረድኤታችን ተሟልቶልናል። ክብር ለኢየሱስ ይሁን። እረ ተዋጋልኝ የሚል ሰው እስኪ ድምፁን ከፍ አድርጉ። እግዚአብሔር አምላክ ይባርከው ስለተዋጋልን አለ። ቀደም እንዳልኳችሁ በጣም ይሄንን ሐሳብ የሚገልጽልኝ ትልቅ ነገር በመጽሐፍ ቅዱስ ላይ ይሄንን የእረኝነት ካንዲዴሲ የእረኝነትን ትልቅ ቦታ ጉልህ ቦታ ለሰዎች የሚያሰጠው በእግዚአብሔር ፊት ምን ሆኖ ሲገኝ ነው ሰው የሚለው ነገር ከዳዊት ወጣና ነገሮችን እንማርና ነገራችንን እንጠቀልላለን። እግዚአብሔር አምላክ የተባረከው። አንደኛ ሳሙኤል ምዕራፍ 16 ላይ አውተን እስኪ አንድ ቦታ ላይ እናነባለን። አንደኛ ሳሙኤል ምዕራፍ 16 እስኪ ኢየሱስ ጌታ ነው አልሰማችሁም? ኢየሱስ ጌታ ነው እንደገና። ኢየሱስ ጌታ እግዚአብሔር አምላክ የተባረከው። ክብር ለኢየሱስ ይሁን። እስኪ እግዚአብሔር ያለ ብሎ እንደገና አሜን። እስኪ ድምፃችሁን ከፍ አድርጉና እግዚአብሔር ያህል ብሎ ዛሬ ማንም ያላየ ሲመስል ማንም ያልተመለከተ ሲመስል በጣም እርግጠኛ ሆነ እግዚአብሔር በዙፋኑ ነው። እግዚአብሔር ያህል ክብር ለኢየሱስ ይሁን። የዳዊትን የመጠራቱንና በእግዚአብሔር ፊት የማገልግሉን ነገር የእግዚአብሔር ቃል ሲናገር በአንደኛ ሳሙኤል ምዕራፍ 1 ከቁጥር 1 ጀምሮ ያለውን ቃል እስኪ እናንብብ። ክብር ለኢየሱስ ይሁን። ዳዊት አንደኛ ሳሙኤል 16 ቁጥር 1 እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቁት ለሳኦል የምታለቅስበት እስከ መቼ ነው? በቀንድ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ወደ ቤተልሔም እልካለሁ አለ። ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገድለኛል አለ። እግዚአብሔርም አንዲት ግደል ይዘህ ሂድና እግዚአብሔር ሰዋ ዘንድ መጣው በል፣ እሴይንም ወደ መስዋዕቱ ጥራው፣ የምታደርገውንም አስታውቃለሁ የምነግርህንም ቅባ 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 ቅባልኝ አለ። ሳሙኤልም እግዚአብሔር የተናገረውን አደረገ። ወደ ቤተልሔምም መጣ። የሀገሩም ሽማግሌዎች እየተቀጠቀጡ ሊገናኙት መጡና የመጣኸው ለደህንነት ነውን አሉት። እርሱም ለደህንነት ነው፣ እግዚአብሔርን እሰዋ ዘንድ መጣ። ቅዱሳን ሁሉ ከእኔም ጋር ወደ መስዋዕቱ ነው አለ። እሴይና ልጆቹንም ቀደሳቸው፣ ወደ መስዋዕቱ ጠራቸው።
እንዴም ሆነ ለመጡ ጊዜ ወደ ኤልያስ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ፊቴን የቁመቱን ዘለግታ አጥቲ ፊቱን የቁመቱን ዘለግታ አጥቲ ሰው እንዲያይ እግዚአብሔር አያልና ናቁት ሰው ፊትን ያያል። አረ ልብሶቻችሁን ከፈሩና ኢየሱስ ጌታ ነው እንደገና። ሰው ምንን ያህል ፊትን ያህል እግዚአብሔር ግን ምንን ያህል ልብን ያህል። ከምን ልብሶቻችሁን ከፈሩና ሰው ምንን ነው የሚያየው? ፊትን ነው የሚያየው። እግዚአብሔር ግን ምንን ያህል ልብን። በጣም የሚያስገርመው ነገር ለናቁት በሳኦል ላይ አሁን በዙፋን ላይ ለማስቀመጠው ለአንድ ሰው ቅባት በቀንድ ዘይት ሞልተህ ልነቀባል ይሉ ደስ ቤታ ወደ እሴ ቤት ነው ሲናገር አሴ ደግሞ ልጆችን እግዚአብሔር አምላክ ልጆች ማከለ እስራኤል ነው ሲሆን ዘን ቀብቷልና እስኪ ልጆችን ብሎ ሲናገር ከመጀመሪያው ታላቅ ከሆነው ከኤልያብ ጀምሮ ልጆቹን አሰለፈ። ኤልያብ ወደ ዓለም ሄድ ብለን ስንመለከት በእስራኤል ውስጥ ኤሊስት የሆነ አርሚ ነው፣ ጦረኛ ነው፣ ተዋጊ ነው። ዩኒፎርም የሚያምርበት አቋቋሙ ተገለቁ ነው ደስ የሚል ዞር ብላችሁ ስታነቡ በዛ ቦታ ላይ ዘለግ ያለ ደስ የሚል ሆኖ ሞዴል የሚመስል ሰው። ስለዚህ ኦብቪየስሊ አይደለም የሌላውን የሳሙኤልን እንኳን ሳሙኤል የእግዚአብሔር ቃል ሲናገር ቃሉ ወደ ምድር ጠብም አትል ፓወርፉል የሆነ የእግዚአብሔር ሰው የሆነውን ሰውዬ እንኳን አታሉታል። ቁመናውን ሲያየው ተሸነፈ። ይሄ ነው እግዚአብሔር የሚቀባው ብሎ ሲናገር እግዚአብሔር ወደ ጣልቃ ገባ ነው። ኖ ሰው ፊትን ያለ እግዚአብሔር ግን ልብን ያለ። ኧረ ድምፆች ከፍ ይበሉና እስኪ ኢየሱስ ጌታ ነው በሉ ዛሬ። ስለዚህ ይህ መንፈሳዊውን ስራ በእግዚአብሔር ፊት ለመሾምና እንደ እግዚአብሔር የሆነው የእረኝነት ነገር የሚጀምረው የሊደርሺፕ እንቅስቃሴ የሊደርሺፕ ዝግጅት የሚጀምረው ከውጫዊ ነገር ሳይሆን ከውስጣዊ ነገር ነው፣ የልብ ዝግጅት ነው። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ሰዎችን ለመምረጥና ለመመለስ ሲፈልግ ወደ ሴሚናሪ አይደለም ወደ ዩኒቨርሲቲዎች አይደለም እግዚአብሔር የሚፈልገው ልባቸው ወደ ተዋረደና ትሑታን ሰዎች ነው። እስኪ አሜን አሜን። የእግዚአብሔር የቅባቱ ቦታ ላይ መጠሪያ ቦታ ዘጋ ነው ዘጋ። ዳዊት ኦብቪየስሊ ሌላ ነገር የለውም፣ ሌላ ምንም ክሬዲሻ የለውም። የሚያስገርም ነገር ሰዎች አንድን ትልቅ ነገር ሲፈልጉ የሚፈልጉት ኳሊቲ አለ፣ የሚፈልጓቸው አንዳንድ ስፔሲፊክ የሆኑ ነገሮች አሉ። ስፔሲፊክ የሆኑ ይሄን ነገር ያለው ያን ነገር ያለው ይሄን ነገር ያለው ያን ነገር ያለው ብለው የሚሉት ነገር አለ። ይሄን ነገር አለው ያን ነገር ያለው ብሎ የሚሉት ነገር ግን ሄዶ ለእነሱ ሞታ ለሚሆንባቸው ነገር ዳዊት ሎንግ ስቶሪ ወደኋላ ወደፊት እንድብላቸው አልፋችሁ ንጉሥ በሆነባቸው ቀናቶች መልምሎ ከንግስና አካባቢ ያሰልፋቸውና የቆለቆሏቸው ሰዎች ጦረኛ የሆኑትን ቡት የሆኑትን ኃይለኛ የሆኑትን ሰዎች ካራክተራቸውን ሳያጠና ባህሪያቸውን ሳያጠና በችሎታቸው ብቻ ነበር የደረደራቸው ከሆኑ። ስለዚህ የጦር መሪው አለቃ የነበረው ማን የሚባለው ሰው ዳዊትን ብዙ ጊዜ በአይኑ ሲያቃልሉ ትመለከታላችሁ። ለምን? ያንን ቦታ የያዘው በምኑ ነው? እስኪ በችሎታው ነው ብሎ በችሎታው እንጂ በልቋ ነበር። እግዚአብሔር ግን ወደ አንድ ከፍታ ላይ ሲያመጣ እንደ ዳዊት አይሸወድም። እግዚአብሔር ወደ አንድ ከፍታ ሲያመጣ እንደ ሳሙኤል አይሸወድም። ሳሙኤል ፊትን አይቶ ነው ይሄን ነገር ይሄ ሰው ይሁን ያለው። ዳዊትን ፊትን አይቶ እና ተገለቆ ምን ነው እንደሞ ችሎታን አይቶ ነው በቦታው ላይ ሰዎችን ሊስት ያደረገው። እግዚአብሔር ግን ወደሚቀጥለው የህይወት ከፍታና ምዕራፍ ሲያስረግጥ ልብን እንጂ ፊትን አያይም። እስኪ አሜን አሜን። አረ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ልብን እንጂ ፊትን አያይም። ስለዚህ የመሪነት ዝግጅት የልብ ዝግጅት። እስኪ ኢየሱስ ጌታ ነው እንደገና። አልሰማችሁም? ድምፃችሁን ገፋሩና እስኪ ኢየሱስ ጌታ ነው እንደገና። እግዚአብሔር አምላክ የተባረከ ይሁን። ከልብ ጀምራል። የልብ ትምህርት ቤት ደግሞ የትም ትምህርት ቤት የትኛውም ካሪኩለም ባለም ላይ የትኛውንም ትምህርት ብትማሩ የልብ ትምህርት የለም። ልብን የሚያቀና ትምህርት፣ መንፈስን የሚያቀና ትምህርት የትም ቦታ ላይ የተበላሸውን ነገር ጠጋግኖ የሚያቆም የሚሸፋፍን ነገር ሊኖር ይችላል። አቋቋማችን፣ አነጋገራችን፣ ሁኔታዎቻችን ልባችን ውስጥ ያለውን ነገር ሸፍነን በአፋችን ላይ ልንገልጽ የምንችለው ነገር አፋችን ላይ ሊያስቀምጥሉ ይችላል። በነገስታቶች መካከል በአገሮች መካከል እንኳን አንዳንድ ድርድሮች ሲደረጉ የሚደረገው ድርድር የዲፕሎማሲ ድርድር የሚደረገው ድርድር አገሪቷ በውስጧ በልቧ ያሰበችውን ነገር መሪው በልቡና በውስጡ ያሰበውን ነገር ይዞ ለፐብሊክ ኮንሰፕሽን የሚሰጣቸውን ይሄን እናደርጋለን ያን እናደርጋለን በዚህ እንወጣለን በዚህ እንወዳለን የሚለውን ነገር ብቻ ልባቸውን ሳይሆን አፋቸውን ነው የሚያሳዩት። የልብን ነገር ግን ማስተካከልና መምራት የሚችለው እግዚአብሔር ብቻ ነው። እስኪ አሜን አሜን። በተለይ የእግዚአብሔርን ቃል ልንማማር ስንቀመጥ ሁሉ ጊዜ የእግዚአብሔር ቃል አራት ነገሮችን የእግዚአብሔር ቃል የሚሰራቸውና የሚያደርጋቸውን አራት ነገሮች ሲናገር ልብንም ለማቅናት በጽድቅ መንገድ ላለው ምክር ለመገሰጽና ለማስተማር ይጠቅማል እግዚአብሔር ቃል። እስኪ ባካቸው አሜን አሜን። የእግዚአብሔር ቃል ለምንድን የሚጠቅመው? እስኪ ልብን ለማቅናት በሉ፣ የጽድቅ ምክር በሉ፣ ለማስተማር በሉ፣ ለመገሰጽ በሉ፣
ስለዚህ መጽሐፍ ቅዱስን መተን ስንማር እግዚአብሔር ቃል ስንከፍት አራቱን ነገር የሚያደርግ ልባችንን የሚፈቀውና የሚያስነሳው ነገር አለ የሚያስተካክለውና የሚወራው ነገር ደግሞ አለ ይሄን ነገር ሁሉ ያደረገ ነው ከዚህ በአመጣጥ ማከለ እኔና እናንተ ልባችን ለሚቀጥለው ኔክስት ሌቭል ስልጣን ለሚቀጥለው ኔክስት ሌቭል ከፍታ እግዚአብሔር ያዘጋጀን የሚሄድበት መንገድ የቀየሰው ክብር ለኢየሱስ ይሁን እስኪ ኢየሱስ ጌታ እንደገና እግዚአብሔር አምላክ ተባረከ ይሁን ስለዚህ ከልብ የሚጀምር ነገር እንደሆነ በዚህ ቦታ ላይ እናያለን ሰው ፊት ነው ያለ እግዚአብሔር ግን ልብን በሌላ ቦታ ላይ መንፈስን ይመዝናል ይላል ክብር ለኢየሱስ ይሁን እግዚአብሔር አምላክ ተባረከ ይሁን በጥቂቱ የታመነ እግዚአብሔር አምላክ በብዙ ምን ያደርጋል ቾም በጥቂቱ የታመነ በብዙ ቾም የልብ ጉዳይ በልብ ላይ መርመር ሳናደርግ ሳናጉራራ ሳናጉረመር ክፉን ነገር ሳናይ በትንሿ ነገር እግዚአብሔርን ታምነው ስናመሰግነው ሳታስቦ የትንሹን ነገር እየባረከልን የከፍታ ዘንድ በፊት ይመጣል እስኪ አሜን አሜን ስለዚህ ሄዶ መንፈሳዊ ከፍታ መንፈሳዊ እድገት በረከት በእግዚአብሔር ፊት የሚለቀቅልህ ከልባችን ጋር ባለው ነገር ነው እስኪ የምታምኑ ወፍራም አሜን አልሰማችሁ ድምፆች ከፍ ይበሉ እስኪ ወፍራም አሜን ኢየሱስ ክርስቶስ ጌታ ነው። ደስ የሚለኝን ጥቅስ እዚህ ቦታ ላይ እስኪ እናንብበው። አንደኛ ሳሙኤል ምዕራፍ 16 ሁላቸውም ሰብስቦ ልጆቹን እየጠየቀ ባለበት በዛ ቦታ ላይ ቢል እግዚአብሔር ነው አሉ። ኤልያብን አልመረጥኩት ኖ እሱ አይደለም አንተ ፊት እንታያለ እግዚአብሔር ልብን ያህል ብሎ ካለ በኋላ የሚቀጥለውን ቃል እስኪ ቀጥል ቁጥር 11 ላይ እግዚአብሔር እነዚህን አልመረጠም አለ። ሳሙኤልም እሴይን የቀረ ልጅ አለህን አለ። ሳሙኤልም እሴይን የቀረ ልጅ አለህን ብሎ ሲናገረው እርሱም ታናሹ ገና ቀርቷል እነሆም በጎችን ይጠብቃል አለ። ኧረ ኢየሱስ ክርስቶስ ጌታ ነው። ታናሹ ገና ምን አድርጓል? ቀርቷል። እሱ ምን ያደርጋል? ድምፃችሁን ከፍ አድርጉ። እሱ ምን ያደርጋል? ኧረ አልሰማችሁም። እርሱ ምን ያደርጋል? በጎችን ይጠብቃል ብሎ ነው የሚናገረው። ከፍ ብላችሁ ቁጥር 1 ላይ ቅድም ባለበብረው ክፍል ምዕራፍ 16 ቁጥር 1 ላይ ሲናገር በሳኦል ፈንታ የማነክሰው ንጉስ አለኝ ነው ያለው። ዛሬ በሳኦል ፈንታ ማነክሰው ምን አለኝ? ታውን ድምጻችሁን አንድ ጊዜ እስኪ ድምጻችሁን በሳኦል ፈንታ ማነክሰው ምን አለኝ? ንጉስ አለኝ ብሎ ሲናገረው ይሄንን ንጉስ ለመቀባት ሳሙኤልን ወደ እሴይ ቤት ሲልከው ሳሙኤልም ሰባቱን ልጆች ከደረደረለት በኋላ በሰባቱ ልጆች ማከለ ንጉሱ አልተገኘም። ስለዚህ ሌላ ስለጅ ቀርቷል ለብሎ ሲጠይቀው ቁጥር 11 ላይ መጥቶ ሌላ ስለጅ አለ ብሎ ሲናገረው በበጎች ማከል ገና በጎች ይጠብቃል። ንጉሱ የት ነው ያለው? እስኪ በበጎች ማከል ብሎ ንጉሱ በበጎች ማከል ፍሬንድ አልሆነም። አንድን ስራ ለመስራት የሚከተለውን ከፍ ያለውን ቦታ ለመያዝ የሚከተለውን የፖለቲካ ስልጣን የሚከተለውን የቤተክርስቲያን ስልጣን የሚከተለውን የህይወት እርከን ለመርገጥ አንድ ቦታ ላይ ትሬን ሲያደርገው ሲያሰለጥነው ሲያስተምረው አጣዩ። ያደረገው ነገር ኖርማል ወደ ሆኖ ኖርማል ሲሰራ ኖርማል እየወጣና እየገባው ደሚሰራው ቦታ ላይ እግዚአብሔር አይኑን ከፍቶ ያየው ነበር። እስኪ ባካቸው አሜን አሜን። ዛሬ ኖርማል ከምትሰራው ስራ ነገ እየተለየ ነገር አለልኝ የምትሉሶች እስኪ አሜን ብሉ። ዛሬ በምትሰራው ቦታ ላይ እግዚአብሔር ንግስና ነው አይተውልህ። ዛሬ በምትሰራው ነገር እግዚአብሔር ንግስና ነው አይተውልሻል። አረ ባካቸው የገባው እስኪ ወፍራም አሜን። ዛሬ በምትሰራው ነገር እግዚአብሔር ከፍታ ነው አይተውልኛል ብሉ። ድምጻችሁን ከፍ አድርጉ። የአሜሪካን ሪፐብሊካን ስፒከር ኦፍ ሃውስ የነበረው ሰው ማለት ነው መሰለኝ፣ አሁን ፖል ራይን የሚባሉ ሰው አሁን ነው ፖል ራይን ስፒከር ኦፍ ሃውስ እና እሱ ፖል ራይን ስልጣን ከያዘ በኋላ አንድ ቀን የሚያስገርም ነገር ሰማት። ፕሬዚደንት ለመሆን አሁን ቀደም ቫይስ ፕሬዚደንት ለመሆን ፌል አድርጓል፣ ወድቋል፣ አልተሳካለትም ያ መንገድ። ያ መንገድ ሲወድቅና ሳይሳካ ሲቀር እርግፍ አድርጎ ተወጥቷል። ፖለቲካው ቤት ቁጭ ብሏል ከልጆቹና ከሚስቱ ጋር እዛ የሚሰራውን ያው ነገርን እየሰራ ይቀመጣል። አሁን ያ በዚህ በአሜሪካን ውስጥ የነበሩት ደግሞ ስፒከር ኦፍ ሃውስ የነበሩት ሰውዬ በድንገት ከፖፕ ከሮም ከመጡት ፖፕ ጋር በተያያዘ ጉዳይ በቃ ሪዛይን አደርጋለሁ እንግዲህ በኋላ ስራውን አልቀጥልም ብሎ ተናገሩ ሰውዬ። ኦል ኦፍ ዘ ሰደን ስፒከር ኦፍ ሃውስ ስራ ክፍቷል። ማንም የሚሰራው ስራ አለ ነው። ማንም እረዱ ተብሎ የሚባል ማንም እሺ ያለ ሰው አልነበረም። በሪፐብሊካን ፓርቲ ውስጥ የሪፐብሊካን ፓርቲዎች ተጠራሩ እና ሄዱና ይሄንን ፖል ራይንን ቤቱ ቁጭ ያለውን ሄዱና ጠሩ፣ ጠይቁት። እረ ሰው ጠፍቷል፣ አሁን አንተ ነህ
ያለው ሰውነናና ስፒከር ኦፍ ዘ ሃውስ ናት ስፒከር ኦፍ ዘ ሃውስ ነው ሲናገሩ ፖል ራንክ ጥሩ ተንደላቆ ደረደረላችሁ ይሄን ጉዳይ ካሟላችሁ ይሄን ካላችሁ ይሄን ካላችሁ በቤተ ቁጭ ብዬ መስራት ከቻልኩ ደሞዜ እንደዚህ ካደረጋችሁ የሚቻል ያልጣ ማለት ይሁን እንከፍላለን ይደረግ እናንተ ብቻ እናንተ ይሞታል ፖል ራይን ተጠርቶ በክብረን ሞታል ጋዜጠኞች ስለዚህ ነገር ሲናገሩ የሰማሁትን ነገር ልንገራችሁ እንዴት ነው ፖል ራይን እዚህ ቦታ ላይ የወጣው ሃው ዲድ ሂ ካም እንዴት ነው ራይዝ አድርጎ እዚህ ቦታ ላይ የመጣው ብሎ አንዱ ሲጠይቁ አንዱ የመለሰውን መልስ ልመልስላችሁ ኖ ፖል ራይን ቦታውን አልፈልገውም ቦታው ፖል ራይን እንፈልገው እንጂ አረ የገባው እስኪወፍራ አሜን ቀኝጫችሁን አንሱና አንድ በረከት ልባርካችሁ ቦታውን አልፈለግሽ ይሆናል ግን የሚፈልግሽ ቦታ በፊት ይሻለ አልፈለከው አልጠልልም ይገባኛል ብለህ መተረህ አምሮህን አትጨንቀህ ጠይቀህ ላይሆን ይችላል እግዚአብሔር ግን ስላስገደደው ያ ቦታ ይፈልጋል እስኪ አሜን አሜን እግዚአብሔር ሲያስገደድ ቦታ ይፈልጋል መጽሐፍ ቅዱስ ይናገር ዮሴፍን አቻክሎ ከእስር ቤት አወጡት ይላል እግዚአብሔር ሲፈልግ አቻክሎ በአንድ ቀን ታሪክ ይለወጣል አረ የገባው እስኪወፍራ አሜን አረ የገባው እስኪወፍራ አሜን ይሄ ዘመን እኔ ዘመን ነው ብሎ ድምጻችሁን ከፍ አድርጉና ቀባልኝ በሳውል ፊት በናኩት በሳውል ፊት ቀባልኝ ንጉሥ አለው እ ቁጥር 11 ላይ ንጉሱ የት ነው ያለው እስኪ ገና ምን ያደርጋል በጎች ይጠብቃል ባለህበት ቦታ ላይ ልብን አስተካክል እንጂ ንግስና በፊት አለ አሜን ረከብ ለኢየሱስ ይሁን ባለሽበት ቦታ ላይ እግዚአብሔርን ታመኝ እንጂ የክብር ዘመን በፊት አለ እስኪ የክብር ዘመን በፊት አለ ብሎ ድምጻቸውን ከፍ አድርጉ ባንበሳና በድቡ ፊት ማንንም ሰው ጀግና ሊቆም አይችልም ነገውን ያየ በነገው ነገር ላይ ዛሬ ኢንቨስት የሚያደርግ ቆራጥ ሰው ካለ ለሰራ በሚያስፈራ ነገር ፊት መሸሽ ልማድ በሚያስፈራ ፊት መጮህ ልማድ በሚያስፈራ ፊት ሌላ ነገር መላ የሚሰማቸው ሰዎች ሁሉ ልክ ነው እንኳን ደጋ ለክራስ እንኳን አጥረፍ ነገን ግን ያየ ሰው ዋጋ መክፈል ይችላል እስኪ ነገ ይታየኛል ብሎ ድምጻቸውን ከፍ አድርጎ ነገ የሚታያቸው ሰዎች ዛሬ ዋጋ ለመክፈል ችግር የለባቸው ነገ የማይታያቸው ሰዎች ግን ዛሬ በጣም ብዙ ነገር ይከለጡ ሌላም ነገር አይደለም የሚፈልገው ዳዊት ያባቱ በጎች ነበር ከብለ ኢየሱስ ያለ አረ የዘመን ነው ወር ዛሬ የምታምኑ ሰዎች ቀኝ እጃችሁን አንሱ እና የዘመን ነው ወር ነገር ኢየሱስ ክርስቶስ ጌታ አራት ነገሮች ልናገር እንችላለን አራት ነገር እንደዚህ ይላል እግዚአብሔር አምላክ ይጠብቃል እግዚአብሔር አምላክ ያስተማራል እግዚአብሔር አምላክ ይመግባል እግዚአብሔር አምላክ ይሾማል ኢየሱስ ጌታ ልብን አይቶ እግዚአብሔር አምላክ ያዘጋጀልህን ስፍራ ያዘጋጀልሽን ስፍራ ይሰጣል እግዚአብሔር አምላክ የተባረከ ነው። ብዙዎቻችን ግን ቅድም እንዳለው አሁን እዚህ ቦታ ላይ ዳዊት እንዳደረገው ከበል ጠባቂነት የራሳችንን ስራ ማይንድ ከምናደርግበት ቦታ ነው እግዚአብሔር አውጥቶ የቅርቡ ነገር ያደረገው። ኢየሱስ ጌታ የፖለቲካ ስልጣን ለመያዝ ጫካ ገብተህ ልትዋጋ ትችላለህ። የፖለቲካ ስልጣን ለመያዝ ካምፔን ልታደርግ ትችላለህ። ከሰዎች ጋር ነገርና ገባብተህ ካምፔን ልታደርግ እንዲህና እንደዛ ልትል ትችላለህ። የእግዚአብሔርን ስልጣን ለመያዝ ግን አንድ እግዚአብሔር ብቻውን በቂ ነው። እስኪ አሜን አሜን። አንተን ሊያከብር ምንም እገዛ አያስፈልገው። አንቺን ትልቅ ሰው ሊያደርግ እግዚአብሔር እገዛ ያስፈልገው። ልብህን ካየ አነፍንፎ ይመጣል። እስኪ ባካቸው አሜን አሜን። መንፈሳዊ መርህ በስውር ያደረከውን እግዚአብሔር አምላክ በአደባባይ ላይ ይገልጠዋል። በስውር የተገዛለትን ምርህ በአደባባይ ላይ እግዚአብሔር አምላክ ሰው እያየ ይሾማል። ዳዊት በስውር የተገዛው ምን ነበር ያደረገው? በጎቹ ምን ያደርግ ነበር? ይጠብቅ ነበር። ዋጋ እየከፈለ ከአንበሳና ከድብ ጋር እየተፋለመ ከአንበሳና ከድብ ጋር መፋለሙን አባቷ ላይ የማንሰጠኝ ወንድሞቹ ላይ ማንም የእስራኤል ሕዝብ ላይ ያየው ማነው? እስኪ ድምፃቸውን ከፍ አድርጉና እግዚአብሔር ብቻ ነው የሚያየው። ስለዚህ በስውር የምታደርገው ነገር በስውር እንዳደረግ አይቀርም። ወደ ብርሃን ወደ አደባባይ ወደ ክብር ይመጣል። እስኪ የምታምሩ ፍራማሜን አረ ዘመን ይመጣልኛል ብሎ ጆቻችሁን ከፍ አድርጉና ክብር ለኢየሱስ ይሁን። ስለዚህ ዛሬ በስውር ለሚያደርገው ነገር ሰው ነገሩን በከንቱ እንዳቃጠለ በከንቱ እንዳበላሸ ማንንም እንዳላየው ቆጥሮ ያድርገው። እግዚአብሔር አምላክ ቅን ፈራጅ ነው። እስኪ አሜን አሜን። ራእይ መጽሐፍ ሲናገር የመጨረሻው ምዕራፍ ዋጋ በጄ ነው ይላል። ክብር ለኢየሱስ ይሁን። የእግዚአብሔር ዋጋ በእጁ ላይ ነው ያለው። ቅን ፈራጅ ነው እግዚአብሔር። ዋጋ በእጁ ላይ ነው። ዳዊትን ንጉስ እንዲሆን ቀባው ብሎ ይታገው ወደ ሲያዩሰ ቤት ደረው ሲልከው የለም እንዴ ሌላ ሰው የለም እንዴ በዚህ ማክን እግዚአብሔር የሚቀባው የለም ብሎ ሲለው አንድ ያለ አንድ ልጅ አንድ ፍላቴና ምን ያደርጋል? በጎች ይጠብቃል። በጎች ነው የሚጠብቁ እሱ ነው። እረ እስኪ ባካቸው አሜን አሜን።
እሱ ነው። እሱ እስኪመጣ ድረስ እንደው ማንቀመጥም ነው። እሱ አማርኛችን እሱ እስኪመጣ ድረስ አንረፍቅም ይላል። እንግሊዝኛ መጽሐፍ ቅዱስ እሱ እስኪመጣ ድረስ will not sit አንቀመጥም። ንጉሱ እስኪመጣ ድረስ ከእረኝነት በክብር እስኪመጣ ድረስ ረክብር ለኢየሱስ ይሁን። እኔ ይታየኛል መላእክቶች አንቺ እስክትመጪ ድረስ አይቀመጡም። በዚህ ሰዓት ካለህበት ቦታ ላይ ተነስተህ እግዚአብሔር ወደሚያይልህ ክብር እስክትገባ ድረስ እግዚአብሔር ወደሚያይልሽ ክብር እስክትገባ ድረስ እግዚአብሔር በፊቱ የሚቆሙ የቃሉና የመንፈሱ አገልጋይ መላእክቶች ዛሬ ስላንተ ይቆማሉ። እስኪ አሜን አሜን። ስለዚህ መንፈሱ የነቃበት አንድ ሰው ብድግ ይበል ዛሬ በእነዚህ ቀናት። መንፈሱ የነቃለት ሰው አሁን ይሄ ጊዜ የኔ ጊዜ ነው የሚል ሰው የምናረክበትን ነገር የምናረክበት በምናረክ ባለንበት ቦታ ላይ ልባችንና መንፈሳችንን በእግዚአብሔር ፊት ተብቀን ስናረክ እግዚአብሔር አምላክ ድንቅ ነገር ያደርጋል። ክብር ለኢየሱስ ይሁን። አራት ነገር ቶሎ ልበል ልጨርስ። የመጀመሪያው ነገር አሁን ያለህበት ስራ ነገን የምትገዛበት የመዝሪያ ቦታ ነው። ክብር ለኢየሱስ ይሁን። አሁን ያለህበት ምንድን ነው? አሁን በእጃችሁ ላይ ያለው ምንም ነገር በልተህ ነው የምንሞተው ነገር እግዚአብሔር አስተካክለው። አሁን ያለንን ነገር ዘርተን ነገን የምናጭድበት ነገር ነው። እስኪ ባካቸው አሜን አሜን። ዛሬ ጊዜ ሰጥቶህ ቢሆን እግዚአብሔር ዛሬ ጊዜ ሰጥቶ ቢሆን እስኪ ዛሬ ጊዜ ሰጥቶ ማያችሁ ሰዎች ካላችሁ እስኪ እጆቻችሁ እስኪ እግዚአብሔር እድሜን ቀጠልልኝ፣ ህይወትን ቀጠልልኝ፣ ባረከኝ፣ አቆመኝ፣ ፈወሰኝ፣ ለጠላቶች ሀሳብ አሳልፎ አልሰጠኝም፣ እግዚአብሔር ይባረክ የምትሉ እጆቻችሁ እግዚአብሔር ዛሬን ከሰጠህ ዛሬ የሆነ ነገር ኋላ ከዚህ ተመለሰ የሆነ ነገር በልተን እንድንሞት አይደለም። ዛሬን በእግዚአብሔር ፊት ቆመህ ባርከው እግዚአብሔር ሰጠህን ጊዜን አመሰግናለሁ ብለህ የሚቀጥሉትን ብዙ ቀናቶች እየገዛህበት ነው እየገዛህበት ነው። አይመስልህም ላንቺ አይመስልሽም እንጂ ጠላት ሞክሮ ነበር ሊያስቀርህ በቤቱ ጠላት ሞክሮ ነበር እንዳትመጣ ሊጎትትህ ጠላት በብዙ ታግሎ ነበር። ዛሬ ግን መጣህ። እስኪ አሜን አሜን። ለምን የሚባል ዛሬ ላይ ቆመህ ብዙ እሁዶችን ገዛሃቸው። አሜን። የስውሩ ቀን ነገር በግልህ እግዚአብሔር አምላክ የሚያደርገው ነገር እዛችሁ ያንኑ ቀን በልተህ ያችሁ ነገር በልተህ የምትሞተውን ነገር አልሰጠህም። ገንዘብ በእጆቻችን ቢሰጠን በተን ለድሃም ሰጠን ጽድቁም ለዘላለም ይኖራል። ለእግዚአብሔር የሰጠው ለድሃ የሰጠው እየተቸርከው መልካም ያደረግከው ነገር የባከነና የጠፋ ገንዘብ አይደለም፣ ነገ የተገዛበት እንጂ። እስኪ ባካቸው አሜን አሜን። ነገ የተገዛበት። ስለዚህ ምንም ነገር ዛሬ ያለህበት ቦታ ባይመችም ነው ምላችሁ። ስለሚመች አይደለም ባይመች ነገን የምትገዛበት ቦታ፣ ባህሪህ የሚስተካከልበት ቦታ፣ ልብህን እየፋቀው መንፈስን እየታገለው አንዳንዱ ነገር ከክፉ ሰው በታች ከማይወድህ ሰው በታች እየወጣህና እየገባህ ነገን የምትገዛበት ቀን ነው። አረ እየገባህ እስኪ ወፍራም አሜን። ሁሉ ነገር አልጋ በአልጋ ሆኖልህ አይደለም ነገ ስለም ንጉሥ ስለምትሆን ዳዊት እየተባለ አይደለም። ዳዊትን ተመልከቱት። አንበሳና ደም ነው የተነሳበት። ዘንጥ ነው ሊገድለው ተነሳ። የማይመች ቦታ ነው፣ የማይመች አትሞስፈር ነው። ዛሬ ሲቅርብኛል ደም ዳዲ እኔ አልችልም በቃ ከበደኝ የልጅነት ነገርን በቃ ውስጤ በሀዘን ተመታ አላለም። በወጣ በገባ ቁጥር የሚያስበው አይኑ የተተከለው በነገው ክብር ላይ ነው። እስኪ ባካቸው አሜን። በነገው ክብር ላይ ነው። ሳውል በጣም አስቸግሮት አልነበረም ዳዊትን? ሳኦልን አላየውም ዳዊት፣ ያየው የነገውን ክብር ነው። ስለዚህ ችግርህን ማየት አንድ ነገር ነው፣ የነገ ክብርህን ማየት ሌላ ነገር ነው። ባለህበት ቦታ ላይ ሁለቱም ማየት ይችላለ። ችግርህን እያየ ማጉረር፣ ነገን እያየ መታገስ። እስኪ ባካቸው አሜን አሜን። ሁለት ነገር ችግር እያየ ማጉረር፣ ልብህን ማበላሸት፣ አፍህን ማበላሸት፣ ስሜትን ማዘበራረቅ ይቻላል። ወጥ አድርጎ ግን ዛሬን ታግሰህ ነገ ትልቅ ሰው መሆን። እስኪ ባካቸው አሜን አሜን። ፕሬዚደንት ኔልሰን ማንዴላ 27 ዓመት በፕሪቶሪያ ውስጥ እዚህ ሮቢንስ አይላንድ ላይ ከታሰሩ በኋላ ኦሮ ሰን ከ27 ዓመት በኋላ ሲፈቱ ያልታሰበ ክብርና ንግስና ነ እስኪባካቻ ሚነ 27 ዓመት ሙሉ ታስሩ ስሜታቸው ላሽቦ ውስጣቸው ደቆ ማይሆን ነገር ሆኖ ወጣ ሲጠበቅባቸው ወጣ ባሉበት በመጀመሪያው ቀን ግን የደቡብ አፍሪካ ነጻይቷ መንግስት ፕሬዚደንት ዋይ ሰውየ 27ቱን ዓመት ያሳለፉት አንድ ነገር እያሰሩ ነበር። ስለ ጥቁሮች እሳቸውን አሳልፈው መስጠት ብትራይ ማድረግ በአፍሪካ ነርስ ውስጥ ስላለው ውዝግብና ጦርነት እነዚህ የተዋጋሁላቸው ሰዎች እነዚህ ንዙሎች ችግር አመጡብኝ እንደዚህ ያደረጉብኝ ብሎ እያጉረመርሙ አልነበረ። በአፓርታይድ መንግስት ላይ ክፉ ነገር እየተናገረ አልነበረም። አንድ ቀን ዘመን ይመጣልኛል፣ አንድ ቀን ጊዜ ይመጣልኛል፣
ዩናይትድ ሳውዝ አፍሪካ የጥቁሮች ብቻ መረለችን የጥቁሮችም የነጮችም ሀገር ናት ይላሉ ስለሰሩ ሲባቃቸው አለናም ቁጭ ብለህ አንድ ቦታ ላይ የምታስብ መልካም ነገር ካለህበት መቀመቅ ቢሆን ጉርጓድ ቢሆን የሚያወጣ የእግዚአብሔር ዛሬም ረጅም ነው ሲያመናም ረጅም ነው ዛሬም እጄ ከማዳን አላጠረችም ይላል እግዚአብሔር ቃል ሲናገር ባለንበት ቦታ ላይ ትክክለኛ ሀሳብ ማሰብ ከቻለ ከፍተኛ ዘመን ነው ከፍተኛ ነው ብሎ ዛሬ ሰማችሁ ከፍተኛ ነው እንደገና ናል ቦታ ላይ ሄዱና ለማስተባበር ወይም ስራ ማስተባበር ወጥቶ ኢንተርቪው ያደረጓቸው ሲፈሉ ገና ከመቀመጣቸው አንዳንድ ጊዜ ነው ይላል ሰዎች ሁሉ ለምን ነው ይባል ትላንትና ያማረ ያማረ ፊትን ጥላሽ ያደርጉታል ግንባር ተከስክሷል መሪ የሚባል ነገር ስታይ ግንባር ከስክሰሉ ኢንተርቪው እንኳን እንገባው ለምን የሚባል በትላንትና ቦታ ላይ ተባረከ ትላንትና የቶን የሚያልቅፉ ቢሆን ነገር ሰላም ነው እስኪያመን ነገር ሰላም ነው ብሎ ስለዚህ ከትላንትና ወጥተህ ነገ ወደ ከፍታ መሄድ ካለብህ በትላንትና አስቸጋሪ ቦታ ላይ ትክክለኛ መርህ ኖሮን እንድናድግ መንፈሳችን ተስተካክሎ እንድናድግ እግዚአብሔር ይርዳን። ስለዚህ በእጃችን የገባው ነገር ሁሉ ነገር መግዣ ነው። ኢየሱስ ክርስቶስ ጌታ ነው። ሁለተኛው ከልብ ማገልገል ያንተ እንደሆነ ካምፓኒ ቢሆን ምን ቢሆን ከልብ ማገልገል የራስ እንደሆነ እስኪ ኢየሱስ ጌታ ነው እንደገና ከልብ ማገልገል። ምክንያቱም ቅድም ያልኳቸው ፕሪንሲፕል አለ። መርህ አመራርና መሪ ነው እያየን ያለ ነው። አንዱ ፕሪንሲፕል ምንድን ነበር ያልኳቸው ቅድም እግዚአብሔር በምን ያየው በስውር ያየውን በምን ይገልጸዋል በአደባባይ ይገልጠዋል። ስለዚህ በስውር ሰው አየኛ ላየኝ ማለት ሰው መጣል መጣል ዛሬ ለማን መጡ ለማን ነው የመጡ ማለት እነማን ተገኙ እነማን አልተገኙ ማለት ማንም ባይገኝ ማንም ባይመጣ ማንም ምንም ባያደርግ ለዚህ ቤት ነው ያለው። እስኪ ባካቸው አሜን አሜን። ለአምላኬ ለእግዚአብሔር ቤት ነው ያለው የሚል መንፈስ ካለ የእግዚአብሔር እጆች ባንተ ላይ ናቸው። የጴጢፋራ ቤት ተመችቶት አልነበረም ዮሴፍ። በጴጢፋራ ቤት አስቀጣሚ የሆነ ላቅ ያለ ኤክሰለንስ ያሳየ የተመቸው ቦታ የጴጢፋራ ሚስት ተመችቷል ነበር። ግን አንድ ነገር ነው ያደረገው፣ ለዚህ ቤት እንደኔ ያለ ሰው የለም አለ። ከአንቺ በስተቀር ሁሉንም እግዚአብሔር ጴጢፋራ በሁሉ ነገር ላይ ሹም አድርጎ ሰጥቶኛል፣ ስለዚህ እንዴት በእግዚአብሔር ፊት እበደላለሁ? ስለዚህ ለዮሴፍ የነበረው አመለካከት ለዮሴፍ የነበረው አስተሳሰብ ሱፐርቫይዘር ያኛል ሰው ያኛል ከሚል ነገር ያለፈ ነው። ከልቡ እግዚአብሔርን ያከበረበት ነበር። እስኪ ባካቸው አሜን አሜን። ረዘመን መጥቶልኛል ብሎ ድምፃቸውን ከፍ አድርጎ ነው ከልብ ባለበት ቦታ በመሳሰል አንዳንድ ሰዎች አንዳንድ ካምፓኒዎች ይቀጠሩና የራሳቸውን ካምፓኒ ለመመስረት ማስታወቂያ መስሪያ ያደርጉታል። ማስታወቂያ መስሪያ ያደርጉታል። አጋጥሞኛል እኔ እዚያ ጋር የዛሬ ስንት ዓመት የሆነ ዓመት አንድ የሆነ ቦታ ላይ ሄጄ አበሻ እዛ ቦታ ላይ አልነገራችሁም ሳይሆን ምን እንደሆነ አልነገራችሁም የዛሬ 20 ምናምን ዓመት አካባቢ እና እኔ እንደዚህ አይነት ነገር ይህንኑ ስራ ለማድረግ ስለተነሳው ብሎ የቢዝነስ ካርዱ ምናምን አያይዞ ሰጠኝ። ያሰው በጣም የሚያስገርማቸው ነገር አሁን ጊዜ አልፏል፣ ሀያ ምናምን ዓመት ከሀያ ዓመት በኋላ አሁን ሁል ጊዜ ወደዚህ ወደ ቸርች መጣ። ያንን እሱ የጀመረውን አዲስ መስሪያ ቤት እያለፍ ነው መጣው። ግን ብዙ እያደገ እንደሆነ ላይ ብዙ እያደገ አለ። ለምንድን ነው የማይታደረው ሲባል አንተን በድሎ አንተን ሰው አንተን ረቀው በአንተ ላይ እንጀራ አልፈልገው የከበረ ልሶ ላይ ይሆም ነኝ እስኪምታለው ፍራማ ነ ከቤተክርስቲያን ገብራና ከኤምራ የሰጡት ስንወጣ ያም ቤተክርስቲያን በትንና አዋርደን ያለ የወጣ ነው። በክብር አናግረን እግዚአብሔር ሰው ባርከን ተጸልዮልን ይወጣ። ጥያቄ አንድ ክፉ ነገር ምስክሩ ናል። ማንንም በምንም ፖለቲካ ሰዎችን ሰብስበን ወደዚህ ቤት እንዲመጡ እንዲሰሩ ፎዞ እንዲሆኑ አልፈልግም። ራእይ ነው በተቻለ መጠን ሊናችን በሚፈቅድልን መጠን ንጽህናው የምንጠብቅ ደስ ይለኛል። ምክንያቱም የነገ ሰዎች ለ የዛሬ ሰዎች አለን እስኪበታም መፍራማ። ስለዚህ የእግዚአብሔርን ቤት ስንሰራ የሆነ የሆነ ነገር አድርጎ ትልቅ ውጤት እንደማምጣት እንደ ሀገር ወይም በዚህ ባደግንባቸው ህብረተሰቦች ካልቸር በኖርንባቸው እና ባወቅናቸው ነገሮች ካልቸራል አናደርገውም። እነዚህ አይደለም አካሄድ የእረኝነት ልብ የተለየልብ ነው። ክብር ለኢየሱስ ይሁን። ስለዚህ ባለንበት ዘመን ሙሉ ዋጋ መክፈል ባለበት ቦታ ላይ ዋጋ መክፈል። ኢየሱስ ጌታ። ዋጋ መክፈል ራስን ማሳደግ ጌታ መስያ ራስን ማሳደግ ለነገ ለከፍታ እግዚአብሔር ላይ የለኝ ነገር ዋጋን እየከፈልኩ ራሴን እያሳደግኩኝ ራሴን
ካንዲዴሲ የራስን እጩነት በእግዚአብሔር ተማዘጋጃል። ኢየሱስ ክርስቶስ ጌታ ነው። አራተኛው ነው የመጨረሻው ፕሪንሲፕል ዳዊት ሲያግደው የነበረውን ከብት ሲያግደው የነበረውን በግ ሲያግደው የነበረውን በረኛ የተሰማራበትን ቦታ ሁሉ የሚያስገርም ነገር ነበር። ሲያገኝ ነበር በዚህ ቦታ ላይ ዋጋን ክፍል ፕሮቴክት ያደርገው ባለበት ቦታ ላይ በምንሰራበት ቦታ ላይ ያንተ ባይሆንም የመጠበቅ ኃላፊነት ያንተ ነው። እስኪ እባካችሁ አሜን አሜን። ሌላ ወጥቶ ሲያበለሻሸው፣ ሌላ ወጥቶ ሲያበሻቅጠው፣ ሌላ ወጥቶ የፈለገውን ነገር ሲያደርገው አንተ ባለበት ዘመን ያይሆኑ። ምክንያቱም ዳዊት የእሱን ነገር እግዚአብሔር አምላክ ሊሰራለት ሲፈልግ የሰውን ነገር ይጠብቅ ነበር። የሰውን ነገር መጠበቅ ባልቻልበት ቦታ ላይ ያንተን ሰው እንዲጠብቅልህ አታስብ አታስብ። የዘራኸው ነገር መልሶ ይወርዳል። የዘራኸው ነገር መልሶ ይወርዳል። ስለዚህ ዌርኤቨር ዩ ጎ ዛሬ በዚህ ቤተክርስቲያን ውስጥ ይህን ቤተክርስቲያን ይህን ቪዥን ይህን ራይ ሰፖርት ልታደርግ ስለሽ ነገር ሰፖርት እያደረግ ያለው ሰፖርት እያደረግ ያለው የእግዚአብሔር ስራ እግረ መንገድህንም የራስህን ኑሮና የራስህን ነገር እየሰራ ይህን ሰፖርት በማድረግ ውስጥ እግዚአብሔር ነገር እያየልን በምንሰራበት ካምፓኒ ውስጥ እንደ በዋዛ እንደ በዛዛ አይሰራም። ስራ ስራን እየሰራ ሰፖርት እያደረገ ካምፓኒውን ችግር እንኳን ብታይ ከሌላ ሁለተኛና ከሶስተኛ ሰው ጋር ቁጭ ብለህ ካምፓኒውን አታማ ፊት ለፊት ድረ ከስራ አስኪያጅ ጋር መገናኝ ይችላል። ስራዎች ሊስተካከሉበት የሚቃኑበት መንገድ መፈል ይችላል። ያን ማድረግ ካልቻል ቃለጋለ ቀይ መብራት እየበራበ በዛ ቦታ ላይ የእግዚአብሔር ስራ መስራት የምትችለው በዛ ቦታ ላይ የእግዚአብሔር ነገር ማድረግ የምትችለው ራስህንና ራስህን በመጠበቅ ሀይል ውስጥ ነው። የተቀጠርከው ለካምፓኒ ይመስላል እንጂ የተቀጠርከው ለራስህ የተቀጠርሽው ለራስሽ ነው። ለራስህ በራስህ ላይ ኢንቨስት እያደረግክ ነው። ነገር እየገዛበት ዋጋ እየከፈልክ ክብለ ኢየሱስ ነው። ዋጋ እየከፈልክ ብዙ ቀን ያጋጥመኛል። አንዳንድ ብዙ ምን ሳምንት እንኳን ያልፍ አንዳንድ ነገሮች ከመስማት የሰማሁባቸው እያሉ መቶ ሲነገረኝ የምተመልሴ ነው። ሁልጊዜ የአንድ ነገር ችግር የአንድ ነገር ስህተት እኔን ጉባኤ ማበዛበት ህዝብ ማበዛበት አጋጣሚ ሆኖ እንዲሆን አላስብም። መርህ ሰዎች ወደዚህ መምጣት የሚፈልጉ ማድረግ የሚገባቸው ነገሮች ነግራቸዋል። ፊትል መርህ እግዚአብሔር በዚህ ቦታ ላይ የሚባረከኝ አጋጣሚዎችን ተጠቅሜ ሰዎችን በማክበስ በሳይ ጉልበት አይደለም። እግዚአብሔር የሚባረከኝ ሌላውን የእግዚአብሔርን መንጋ መጠበቅ በመቻል ነው። መርህ በመስጠት በመቻል ነው። ስለዚህ ዳዊት አዎ ምን ነበር ቅድም እንዳልኳቸው ምን ያደርግ ነበር? አንድ ልጅ ምን ያደርግ ነበር? እዛ በጎች ይጠብቅ ነበር። ራሱን ጥሮ በግ ይጠብቃል። ራሱን በአደጋ ውስጥ እየጣለ በግ ይጠብቃል። በግ ተኩላ ሲመጣበት እየተዋጋ፣ አንበሳ ሲመጣበት እየተዋጋ ራሱን አደጋ ውስጥ እየከተተ የአባቱን በጎች ይጠብቅ ነበር። እግዚአብሔር አየና ይሄን ማሰዋል በቤቴ ላይ ሾ ህዝቤንም እንደዚህ መጠበቅ ይችላል። ሁል ጊዜ የሊደርሺፕ ኳሊቲዎች አገርም ምራ ቤትህንም ምራ ቤተክርስቲያንም ምራ ካምፓኒ ምራ የፈለግከውን ነገር ምራ፣ ፕሪንሲፕሉ ያው በጎችን ከጠበቅ ህዝብን መጠበቅ ትችላለህ። ህዝብን ከጠበቅ አገርን ማሰማራት ትችላለህ። መጠበቅ መቻል መጽሐፍ ቅዱስ ሲናገር ቤቱን ያልጠበቀ እንዴት በእግዚአብሔር ቤት ላይ ረኝ ሆኖ ሾ ነው። ስለዚህ ፕሪንሲፕሎች አሉ፣ ተወራራሽ ፕሪንሲፕሎች። ኢየሱስ ክርስቶስ ጌታ። ሶስት ነገር ጨምራችሁ መጨረስ በሉቃስ ወንጌል ምዕራፍ 16 ላይ አላነበውም። ምዕራፍ 16 ላይ ከቁጥር 10 እስከ 12 ያለው ሐሳብ እናንተ አንብቡት። እግዚአብሔር አምላክ የተባረከ ነው ወይ እናንተ ወሰደ ለመጨረስ ስለሆነ እሷን መጨረስ ሉቃስ 16 ከቁጥር 10 እስከ 12 እሺ። ከሁሉም በሚያንስ የታመነ በብዙ ደግሞ የታመነ ነው። እግዚአብሔር አምላክ የተባረከ ነው። አንድ መሪ ከብዙ ከሁሉም በሚያንስ የታመነ በትንሹ ነገር የታመነ በሁሉም ነገር ላይ የታመነ ይሆናል። በሁሉም ነገር ላይ የታመነ ይሆናል። ስለዚህ በእጆቻችን ላሉ ትንሽ ነገሮች የሚናቋር ሁሉ እናንተ አይደል? በቤተክርስቲያን ውስጥ ሁልጊዜ አገልግሎት እንዲሰጥ የእግዚአብሔር ስራ እንድንሰራ ሁልጊዜ ከሰዎች ጋር ነገርን ማድረገው አንዱ ነገር ትንሽ አሳይመንት እየሰጠው ይህን ነገር ሲሰራ ነገር አንድ ነገር ሲያደርግ ይህን ነገር በዚህ ብር ካልኩኝ በዛ ነገር ላይ የሚታየው የነገው ክብሩ የነገው ከፍታ ያችን ነገር በዋዛ በበዛዛ ካታለ ያችን ነገር ግን እንደማይገባ ቆጠረው እንዴት አድርጎ ትልቁ ነገር ይጥቆ
እንደታወቀ ትልቁ ነገር ላይ ሰው ይታያል። ስለዚህ እግዚአብሔር ቃል ሲናገር መርህ በትንሹ ነገር የተሾመ የታመነ በትልቁ ነገር ላይ ሾመ ከተለ ሁለተኛው ከሁሉ በሚያንስ የሚያምስ በብዙ ደግሞ አመጸኛ ነው። ካሁን በሚያስ የሚያምስ በብዙ ደግሞ ላይ አመጸኛ ነው። ስለዚህ ካሁን በሚያስ በትንሹ ነገር ላይ ታማኝ ያለው ነው። ትንሹ ነገር ላይ ታማኝ ካልሆነ በትልቁ ቦታ ላይ ሲቀመጥ ያችን አለመታመን ነው የሚያቆላው። አለመታመን ነው ያለው። ስለአንዳንድ ፕሬዚዳንቶች፣ ስለአንዳንድ የአፍሪካ መሪዎች እዚህ ማጎች ማገሰለፍ ሰዎች ባዮግራፊያቸው ሳይሆን ድሮ በስተዚህ ልጅነቱ በጣም ጥሩ ሰው ነበር እንደዚህ ነበር ይላሉ። ታዲያ ፕሬዚዳንት ሆነ በኋላ ምን ነካው የሚለውን ሀሳብ ፕሬዚዳንት ሆነ በኋላ ጭራቁራን ለምሶኝ በትንሽነቱ ሰው ላይ የውም እንጂ የሆነች ነገር ሲያደርግ ነበር። ከፍ ሲል ከፍታው ነው የገለጠው እንጂ የሌለ ባህሪ መጥቶበታል። ስለዚህ በትንሹ አመፀኛ የሆነ ሰው በትንሹ ቦታ ላይ አመፅ ያለበት ሰው ከፍታ ቦታ ላይ ስታየው ያ አመፅ ነው የሚጎላው። ስለዚህ አገኝ መርህ ነው። ሶስተኛው መርህ እንግዲያስ በአመፃ ገንዘብ ካልታመናችሁ እውነተኛውን ገንዘብ ማን አደራ ይሰጣችኋል? እግዚአብሔር አምላክ የተባረከ ነው። በአመፃ ገንዘብ ካልታመናችሁ እንዴት እውነተኛውን ገንዘብ አደራ ማን ይሰጣችኋል ብሎ ይናገራል እግዚአብሔር። ስለዚህ ታማኝነት ባለን ነገር ላይ ዛሬ ያለን ነገር ነገ የምንሾምበት ነገ የምንከብርበት ነገ የእግዚአብሔርን ከፍታ የምንረግበት ነው። ክብር ለኢየሱስ ይሁን። የምታምስ ሲወፍራ ማመን ላችንም ከመቀመጫዎቻችን ተነስተን እግዚአብሔርን እናመሰግነዋለን።